የሆነ ቀን ላይ እንዲህ ከተቀመጥኩበት ላይ መነሳት አቃተኝ። በቃ እጄ እንደዚህ ማዘዝ አቃተኝ። ውሃ መጠጣት አቃተኝ። እንደዚህ ከዛ በቃ እንደምንም ተራምጬ ምን ተቤት ገብቼ ተኛው። ቀናሻል እሱ ቁጥር እንዴት ነው ነገር? እኔ ቁጥር አላቅም አላቅም እኮ ብር የብር መጠን አላቅም አይደለም። ስለዚህ ስንት ንክፈልሽ ሲሉኝ እናንተ ደስ ያላችሁ ነው አሁን እንላለን። ከዛ እነሱ አድቫንቴጅ ውስጥ ሻለን ሲሉኝ እሺ ማተቸንገርከ ሰው ሆነ እዛ ላይ ብር ዊካ ዊሄ ብር ማ አይመጥነኝም እናም ቢ ወደ ቤቴ ልሄድ አልችልም። ትክክል ነው። ስለዚህ ይበቃሽ ነበር እሱ ግን ልጅ ለማሳደግ አብረሽ ለመኖር ለሁለት ሰው ለመኖር ማኖር አለበቃኝም። ከዛስ ሶስት ድርጅት ስፖንሰር ፋ ፋ ምን ማን ማን ነበሩ? አንደኛው ቶታል ከዛ እናት ባንክ እሺ ከዛ አምቦሃ መሰለኝ። ዋው ሆኖ ይሆን እንደዚህ በጣም እድለኛ ነሽ። በጣም ወዶሽ ነበር ማለት ነው። ምን ያልሽ ነበር አፕሮች ያርክሽ? ወይ ጉድ አለባበስ ፕሮቶኮል አላቅም ባውቅም የለኝም የለኝም ለፕሮቶኮል የሚሆን ልብስ የለኝም። ግን ደማ አላቅም የዛኔ ማፍሮ ነበርሽ? አልነበርኩ መላጣ ነበርኩ። ውሸትሽን? አዎ እስኪ ፎቶ አሳይ። አሳይሃለሁ። ከኢቨንት ኦርጋናይዚንግ በኋላ ከዛ ወደ መጻፏ እንምጣስ። አይ ቲንክ ኢቨንቱን አላቋረጥሽም አይደል? አሁንም ማለ ኢቨንት አቋረጥሽው? ምን ነው አረጀ አንዴ ጥረታ ወጣ ታድልሽ በዚህ ጥረታ ወጣሽ ልጻፍሽ ነው እንዴ? አሁን ቀድም እንደዛ የተፈረከልን አንቺ ነሽ መተረክ ያለብሽ ደግሞ ሌላ ሰው እንደም ያበላሽዋል። እሺ ሰማማት አለት እርግጠኛ ነኝ ለሌላም ሰው እንደዚህ አንበሽ እንደዚህ ብሎሻል አይደል? ይላሉ ስታርኪ ጥሩ ነሽ ይላሉ። ስለዚህ ታዲያ ስኪሉኝ እየጠበኩ ነሲ ሊሊኝ ሄዳል። ያኔማ በቃ ኢቨንት ኦርጋናይዘር ምናምን ነው ግን በጣም ያምናምን እኮ እንት ነው ፌስቡክ ላይ ያለችው ፌስቡክ ላይ ተጽፋለሽ ግጥም ጽፋለሁ ወጎች ጽፋለሁ ለቦለዶች ጽፋለሁ አብራት መጣ እንኬልፋ እናመሰግናለን። ሰው ያል ምን አይነት ምላሽ እየሰጠሽ ነው ስለመጻፍሽ? መንገድ ላይ አድናቂዎች መንገድ ላይ ተፈጠሩ። እነዚህ ዋው ሲሄድ መንገድ ላይ የሚያስቆሙኝ ሰዎች። መጻፍን በመልቀቅሽ ተጨማሪ ያገኘሽ ፍሪደም አለ? አነባለሁ ማለት እስከመጨረሻው ገጽ ድረስ እና ሁሌ መምህሩን ቀድመዋለሁ ክፍል ውስጥ እሱ ሲያወራ ግን እኮ ብዬ ከኋላ ያለ ምናምን ሳጣቀስኳ እሱ ጋር አልደረስንም ይፍቱስ አባላለሁ ወደኋ እና እንደዛ በቃ በጣም ነበር ማነበው። እሺ ጀምራል ጤና ይስጥልን። ዛሬ የሆነ ቃል ይዘን አልመጣንም። እስኪ ለየት ያለ ቃል ንገሪን። ሰላምታ እንትን ለማለት ከአማርኛ ውጭ የምታውቂው ቋንቋ? ከአማርኛ ውጭ ሰላምታ እንኳን የምታውቂው ካለ ማለት ነው። አከም ከመያደር ብለናል። እሱ እነሱ ነው ብለናል። ዋናዎቹ ተጥሏል። አፋርኛ አላሉ። አፋርኛ ሶማሊኛ ይቀርላል። ሶማሊኛ ነበረ ማወቂ ነበረብን በዚህኛው። ዴክስቾስ አጎኛ ምንድን ነው የሚባለው? አጎኛ ዴክስቺናስ ዴክስቾስ ዴክስቾስ እንትኑ ግን ይሄ ስላንጉን በደንብ አልችልም። ደርሰናል። አንቺ በይልና አንቺ በይልና አልነኩ። አይ ወደ ካሜራው እያየሽ ነው ማለት ያለብሽ። ዴክስቺናስ ዴክስቺናስ የጉጉት ፖድካስት ማልካችሁ ዴክስቺናስ ይሄን ሁሉ አለ አረዘምኩት አረዘም። የጉጉት ፖድካስት የሚለው ብቻ እኮ ነው የጨመረው። አይ እንትን መሃል ላይ ማሰሪያ ይጎለዋል። ኦኬ ግራመር ምናምንም ተመልካችሽ እሱ በአማርኛ ማድረግ እንችላለን ችግር የለም። አይ በቃ ብለን እሺ በቃ ብለናል። የት ነው ሰዎች የሚያውቁሽ? ቪንቴጅ ፖድካስት ላይ ቀርበሽ ነበር ከዚህ በፊት። ሌላ ፖድካስት ላይ ቀርበሽ ነበር ቪንቴጅ ላይ ከሙአዝ ጋር? ከሙአዝ ጋር በደንብ ትተዋወቅ ነበር ከዚህ በፊት ሙአዝ ጋር። ምን ላይ ነው ሌላ ነገር ሰው የሚያውቅሽ? ሙአዝ ኤቨንት ሳዘጋጅ። እሺ ከዛ ደግሞ መጽሐፍ ምርቃቶች ላይ ምናምን እንገናኛለን። ኦኬ ፌስቡክ ላይ ጓደኛ ነን። በዛ ነው የምትተዋወቀው? ሁለታችሁም ፌስቡክ ላይ ትጽፋላችሁ? እንጽፋለን። በሱ የደራሲ እንትን አለ እዛ ላይ አይደለ? ፌስቡክ ላይ ኮሚኒቲ አለ የራሱ ጸሐፊ? አዎ ኮሚኒቲ አለ። ሰፊ ማህበረሰብ። አይ ቲንክ ከሌላው ፕላትፎርሞች እዛ ላይ ትንሽ ለስነ ጽሁፍ የተመቸ ነው ፌስቡክ ከሌሎች ፕላትፎርሞች። አይ ለዛ ይመስለኛል ብዙ እዛ ላይ ጸሐፊዎች አሉት። ካራክተር ሊሚት ምናምን ስለሌለው ምናምን
تويتر لبوالته ነው የሚሆነው ትዊተር ተጠቀመልሽ አለ ተቀመ ለምን ካፍቼ ፓስወርዱ ጠፋ አይደል ግን ደግሞ ለመጠቀም ሐሳብ አለበርሽ ማለት ነው ምንድነው ልክ ካፍቼ ያየሁኝ ያሉት ዛጋ ያገኘኋቸው ሰዎች በሙሉ የፌስቡክ ጓደኞቼ ናቸው ራሳቸው እዛው አሉ እሱን ለማግኘት ምን አንከራተ ብዙ ሰው ግን አይ ቲንክ ሁሉም ፕላትፎርም ላይ ምናቀው አንድ አይነት ሰዎች ነው ግን የተለያዩ ሰዎች ናቸው የተለያዩ ሰዎች ሆኖ ራሳቸውን ያቀርባሉ አይደለ አዎ ፌስቡክ ላይ ስትመጣ የሆነ የፌስቡክ ገጽ ባህሪ ያቀርባሉ ትዊተር ላይ ሲመጡ ደግሞ ኮምፕሊትሊ ስዊች አደረጉና ደግሞ ሌላ ፐርሰናሊቲ ትሬት ይኖራቸዋል ትዊተር ላይ የፌስቡክ ገጽ ባህሪ ማለት ምን አይነት ነው ከተጠቃሚ እንስማ አይ ኮነታችሁ እንስማ የፌስቡክ ገጽ ባህሪ አልኳቸው ምንድነው አሁን ለምሳሌ ላይክ ኮሚኒቲ ፌስቡክ ተመችቷቸው የሚጠቀሙ ሰዎች አሉና እዛ ላይ ሲጠቀሙ ነው ምን ምንድነው አሁን ለምሳሌ ረጃጅም አርቲክሎች ማንበብ የሚፈልጉ ሰዎች ሲሆኑ እንደዚህ ኮንተንታቸው ሞር ከቅርብ ካላችሁ ሰው ጋር ሪሌት ማድረግ የሚፈልጉ ሰዎች ሲሆኑ ስፔሲፊክ ግሩፖች ውስጥ እየገባ እንዛው ውስጥ ኮሚኒኬት ማድረግ ይችላል you can't have an similar experience ግን ወደ ኢንስታግራም ብታመጣው ላይሆን ይችላል ኢንስታግራም ላይ ሞር ከፎቶ ጋር የሚያያዙ ነገሮች ቪዲዮ ግራፊክ ጋር የሚያያዙ ሰዎች እዛ ጋር ይመጣሉ ስለዚህ ላይክ አንተ ፐርሰናሊቲ ቤዝድ ኦን ዳት እንትዳር ኩሪቲ ደረጃ ያስባል ፌስቡክ ላይ ስለዚህ ምንጠቀም ከሆነ ይሁን አጻጻፋችን ማሳመር አለብን ማለት ነው አይ አሉ እኮ ማለት የተለያየ ነው አሁን ሙዚቀኞች አሉ ፎቶግራፍ ብቻ ደግሞ የሚያደርጓሉ ማለት ግሩፕ ነው የምትሆነው አይነት ነገር ነው በእኛ በእኛ ምለው እንግዲህ ስነ ጽሁፉ ላይ ያለው ማለት ነው ኦኬ እና ዳምረታና እና ለማየው ገላጋይን ጨምሮ እና የዝና ወርቁና በተለይ በቃ ኢትዮጵያ ውስጥ አሉ ብነላቸው ደራሲያንን በሙሉ አሁን የኔ ጓደኞች ናቸው በፌስቡክ ላይ ማለት ነው አሁን ይሄ ሰርክል ዝምብዬ በኔ በራንደም ግምት ቁጥር ስጮህባል እስከ 30000 ሰው ሊሆን ይችላል እዚህ ውስጥ ያለው እና ጽሁፍ ነው አብዛኛው በቃ ጽሁፍ ነው የሚጻፈው 30000 ሰው ያን ሌላው ደራሲ ነው ወይስ አይደል በቃ ጽሁፍና በጽሁፍ ሰርክል ውስጥ ያለ ማበብ የሚ በየግጥም ሽቱ የምትገናኘው በየመድረኩ የምትገናኘው ከዛ ውስጥ ደግሞ አድጎ ደግሞ ደራሲ የሚሆን እንዲሁ በማንበብ ውስጥ ብቻ የሚያልፍ የሆነ ማለት ነው በዛ ውስጥ አንቺ መጀመሪያ ላይ እንደ ደራሲ ራስሽን እንትን ከማለትሽ በፊት ፌስቡክ ላይ ነበር ለህዝቡ እንትን ያልክሽው ነበር እኔ 2011 12 ጀምሮ ነው ፌስቡክ ተጠቃሚ የነበረው ዩኒቨርሲቲ ተማሪ ሆኜ ስከፍት ዩኒቨርሲቲ ጓደኞቼ ናቸው የከፈቱልኝ ኢንተርኔት በግድ እነሱ እንድታውጭ ፈልገው አንደኛ በሰዓቱ ፎቶ ነው ፖስት የሚደረገው አዎ ዋናው ነው ፌስቡክ ላይ እንደዛ አይተረምደው ያው እኔ ደግሞ ፎቶ መነሳት አልወድ እና እኔ አልፈልግም ምክንያቱም እዚህ ላይ ተከታተየ ፎቶ ፖስት ላደርግ አልችልም ግድ የለሽም በቃ ደስ ይላል እኮ ይደረግ ምናምን ተከፈተ ኢንተርኔት ላይ ሄደን ተከፈተልኝ ማለት ነው ለጠበሳ ነበር እነሱ ግን ኖ ምንም ዩኒቨርሲቲ ተማሪ ሆነሽ ማን አልጠበሰም አሁን ማን ነው ብዙ ከመሄዳችን በፊት ግን ለማያውቁሽ ለኛ አድማጮች ራስሽን ብታስተዋውቂልኝ ደስ ይለኛል እሺ ይፍቱ ስራም ተኩባላለሁ ዛጋያይሽ የት ነው እጣኛው እዛ ነው ማየው እሺ ይፍቱ ስራም ተኩባላለሁ ደራሲ ነኝ ነው እንግዲህ አሁንም ይሁን ቀድም የሚገርም አጠራለች ታሪክ ስትነበብል ነበር አህ መጽሐፉን ስላላ ነበባችሁ ታምተን ወደ ይሄን እንዳቆርጥ አልፈረጋ ምንም ቢቆረጥ ነገር የለም እንዴ ብዙም ቢቆረጥ ነገር አለ ብላችሁ ነበር እንዴ ቀድም አይ እኛን እየተናገረችን ስለሆነ ቆርጠን ምን እናወጣው መስሏት እኛ እንደውም ብዙ ጊዜ የሚቆረጠው አብሮን ያለው ሰው ነው እቺኛ ጋር ከራራት ቆረጥልኝ ይላል እንጂ እኛ የራሳችንን ቆርጠን አናውቅም ይገርምሽ ነገር አው እና መጻፉን ለምን አላነበባችሁም ብላ ባቅኖሮ አልመጣም አለች አለማንበባችንን ከዛ ለዛን የተነበበልን ቀደም አትሊስት የሆነ ኖ ሃው ይኑራችሁ እና ብላ እነሷን ነው ግን መጠይቅ ነበረብሽ መጀመሪያ ላይ ለምን ጠይቃለሁ ከጠራን ማንበብ አለብን ነበረበት ምንድነው ልትጠይቁኝ የምትችሉት መጽሐፉን ገበያ ላይ ካጣችሁት ወይ እንደውም ተወስዱበት አጋጣሚ ከጠፋ ይፍቱ ባክሽ መጽሐፉን
አቀብን ይፍቴ ባክሽን አቀብን መጻፍን ማለት በባል እሱ ላረግ ይችላልው እንጂ አንብባችሁታሉ ይልል አልችልም ትክክለው ላላነበባችሁት ባውቅ ግን አሁን መደግመው አልመጣም ነበር ቀርቼ ማቃለሁ ከሚዲያ ላይ እነት እነት ከዛ አንብቦት እንደገና ይድ አንል ጥይ ኢቢኤስ ላይ ስትቀር እንዴዳለ እና ነበር ፖስቶቹ አንብቦት ነበር ማንባለብ ኢቢኤስ ላይ ስቀር አዘጋጁ ልጅ አንብቦት ነበር ኦኬ ከጀርባ የሚያዘጋጅ ሄኖክ ይባል ሄኖክ እንደዛ ግን የሚገርመህ የነሱንም ፕሮግራም ከአንድ ሳምንት በፊት ይቀርጻል ተብሎ ሳይነቡት ጋብዘውኝ አልመጣም ብዬ ሰርጄ ከሳምንት በኋላ እንደገና አዘጋጁ አንብቦት ነው የሄድኩት ዋው በሳምንት አንብቦ በሁለት ሰዓት ውስጥ ታነባለህ ትንሽ ነው እውነት ለዳግም አማርኛ ማይከብድ ከሆነ አረ እንደውም ዳግም በጣም ጎበዝ አንባቢ ነው አዎ እኔ ከማቀው ሰው አይ ጓርልም ግን ያው ተው እንጂ ከኔ ትሻልክ ታነባለህ አማርኛ ላይ አዎ ግን በአጠቃላይ መጽሐፍ ብዙ ግን ብዙ መጽሐፍቶችን ግን በማንበብ ያው ከመጽሐፍ ጸሐፊ ጋር ስትሆን እንዴ አሱማ እንዴት ይሆናል መወዳደራችንም በጣም ኢምፖሲብል ግን ያው የሆነ ጥያቄ ልጠይቅሽ መጽሐፍ ሻውን እንደደራሲ ሆነሽ ሚዲያ ላይ ስቀርቢ አንድ ስለ መጽሐፍ ለማውራት አለ ሁለት ደግሞ ስለ ጻፍሹ መጽሐፍ ሌላ ሰው እንዲያቀልኝ በሚለውም ደግሞ መሄድ ይችላል አይደል ስለዚህ ሚዲያዎች ጋር سنቀርብ አቅራቢዎቹ ቢያነቡ ጥሩ ነው ግድ ነው አዎ ግን ካለ ነው ግድ ነው አይ የምሬና ማለት የምታወራበትን አንግል ለማስተዋወቅ እንደሆነ ይችላል ስለመጻፉም ላናወራ እንችላለን ግን ይሆን አንግል ይሰጣሃል ኦኬ አሁን ቀድም ያነበብኩላችሁ ቀድም አንተ ኢንተርቪውች ላይ እንደዚህ ሰምቻለሁ እንደያይቻለሁ ምናምን አልከኝ ግን ሳነብልህ ምንድነው የተሰማ አይደል ይሆን ያላገኘው ነገር እንዳለ ያላገኘው ነገር አለ አይደል ስለዚህ አንብበው ቢሆን በጣም ሌላ ይሆናል ምናወራውም ነገር የምር ማለት ሙሉ እንትኑን ይቀይራል እና ሄ ደሞ ግድ ነው ጥሩ ነው ሳይሆን ግድ ነው ግድ ነው ያው ለሚቀጥሉ እንግዲህ እናሻሽላለን ማለት ነው እንችለው አሁን አሁን ከፋችሁ በኋላ ሰ በጉጉት ስም ይቅርታን ጠይቃለን በመጀመሪያ በሁለተኛ ደግሞ ይሄ ሲለቀቅ አምባ ነው የሚለቀቀው ከዛ ወይም ፓርት 2 ደግሞ እንለቅ ይሆናል ደግሞ ማን ያቀል ያኔ ያ ስለ መጻፉ ደግሞ እንደገና ዲስከስ እናደርጋለን ሁለት መጻፎች አሉት ይነገራማ ትንሽ እሺ ስለ መጻፉ ለኛ ብቻ ሰው ከዛ በፊት ስለ እንዴት አሁን ፌስቡክ ላይ ልክ ስትገቢ መጀመሪያ ስነ ጽሁፍ ፖስት እንድታደርግበት አስቦ ነበር የገባሽው ወይስ just አካውንት ክሬት ለማድረግ ነበር በቃ አካውንት ክሬት ተደረገ ከዛ እንትን የድሮ ፎቶዎች የድሮ ማለት ይሄ ሃይ ስኩል ስማር ምናምን በወረቀት ላይ ያሉ ፎቶግራፎች አሉ አይደለ እነሱን በስልክ ተነሱና ሁለት ፎቶ አሁን የለም ፌስቡክ ላይ የተደፋላቀ እነሱ ፎቶዎች ፖስት ተደረጉ ኦኬ ከዛ እኔ አላስ ማለት እንትን ይሄ የሚመስጠኝ ነገር አልሆነም አዎ ፌስቡክ አዎ ገብቼ ምንም አላደርግም ተጠቃሚ ነበር ያኔ ብዙ በጣም ቻት ይደረግ ነበር እኮ እሱ ነው ሁሉም ሰው ቻት ነው ያለው ዝም ብለህ ገብተህ ያገኘው ሰው ሃይ ብለህ መላክ ነው ይመልስልሃል የዛኔም ግን ትጽፊ ነበር ወረቀት ላይ ማጽፋለሁ ከዛም በፊት ነው ሃይ ስኩልም ኤሌመንተሪም እየተማርኩ ጽፋለሁ ምንድነው ወደ ድርሰት ያስገባሽ ነገር ታዲያ እንጂ ፌስቡክ አልሆነ ከዛ በፊትም ያንተኑ ከነበረሽ ምንድነው መጀመሪያ ላይ ወይስ ትወለጂ ማብሩሽ የነበረ ነገር ነው ባኝ ይመስለኛል ኦኬ ድብርት ያስገባኝ ይመስለኛል በትክክል እንደው በዚህ ምክንያት ገባው ማለት በጣም ተቸገራለሁ ግን በጣም ልጅ ሆኜ ማንበብ ለመድኩ ሶስተኛ ክፍል ምናምን ሆኜ በቃ ልክ ፊደል መለየት ቃላት ገጣጥሞ ማንበብ ስጀምሮ ወደ ንባብ ውስጥ ነኝ ያለሁት ናይስ መጻፍ አነባለሁ የልጆች መጻፍ አይነት ነገሮች ወይስ አዎ በቃ ያገኘሁትን በቃ ያገኘሁት ጋዜጣም ቢሆን ምን ማነበው ነገር ማለት የምር ማለት ነው ኦኬ ጋዜጣ መጽሔት ቤታችን እንደዚህ ግድግዳ ላይ ጋዜጣ አድሮ ይግዱ የግድግዳ ላይ ጋዜጣ ደሞ መጽሐፎች ይሄ ቴክስት ቡክ አለ አይደል ለምሳሌ መስከረም ላይ መጽሐፉ ሲሰጥኔ ልክ እንደ ልቦለድ ቁጭ ብዬ ሁሉንም መጽሐፍ ከገጽ አንድ እስከ ገጽ 100 አለ አይደል ሁሉንም ሰብጀክት አነባለሁ ቁጭ ብዬ ለማንበቡ ያለሽ ፍቅር ማለት ነው የምር ነው ማነበው አውቀሽ ነው
ማርያምን የምሬ ነው ማለት ይሄ እንደዚህ እኮ ለሚዲያ እንዲስ ይባል ደስ ይላልኩ አንዱ አይደለም ማንንም ደስ እንዲለው አይ ያው እንደዛ ማንንም ደስ ያለው አይ ዶንት ኖ ደስ የሚለው ሰው ካለ ደስ እኔ አሁን ደስ ይለኛል ይሄን ስሰማ ወሃው ታድላለሁ you know የምር ማለት ነው መጻፍ ከረም ላይ ተቀብለን ቤት እንደገባ ጀመሪያ ማነቡም አማርኛ መጻፍ ኦኬ እንትኖች አሉት አይደል ተረቶች ግጥሞች አዎ ናምናሉ እነዚህ በተለይ ግጥሞች ልቦለዶች መጨረሻ ላይ ነው የሚኖሩት መጀመሪያ አካባቢ ትምርታይ ነገር ግስ ስለዚህ ሱር ሁሉ አነባለሁ ማለት እስከ መጨረሻው ገጽ ድረስ እና ሁሌ መምህሩን ቀድመዋለሁ ክፍል ውስጥ እሱ ሲያወራ ግን እኮ ብዬ ከኋላ ያለ ምናምን ሳጣቀስኩ አይሱ ጋር አልደረስንም የሚፍቱስ አባላለሁ ወደዋ እና እንደዛ በቃ በጣም ነበር ማነበው ግን እንትኖቹ መጨረሻ ላይ ያሉትን ብታነብ ችግር የለውም ያው ስለ ስም ስለ ግስ ገላጭ ምናምን አንብበሽ መሆን የለበትም እዛ ጋር ምድርሽ ምንም በቃ ለቦለዶች እኮ ነው የምታነበው የመጽሐፉ ከነ ከበደ ሚካኤል ከአዲስ አለማየሁ እንደዚህ ከየመጽሐፉ እንትን ተብለው የሚመጡ ታሪኮች አሉ እና አጫጭር ታሪኮች ናቸው እነሱ ነው ከዛ እኔ እንደውም በጣም እያደግኩ ስመጣ ምን ይስማኝ ጀመር መሰለም እያደግኩ ማለት 7ኛ 8ኛ ክፍል ሲሆን 4ኛ ክፍል ላይ 3ኛ ክፍል ላይ ያነበብኳቸው ታሪኮች አሉ። የታሪክ በቃ ስለ ሚኒሊክ ስለ ላሊበላ ምናምን የተጻፉ እና እነሱ በሌላ መጽሐፍ ወደፊት ማገኛቸው ስለማይመስለኝ አድጌ 4ኛ ክፍል መጽሐፍ ገዝቼ አነባለሁ። እዛ ላይ ብቻ ያሉ ነበር የመሰለኝ። እዛ ጋር ብቻ ያሉ ሰዎች ማገኛቸው Yeah. No, that's I'm like የማንበብንሽን እንትን ወደ ስነ ጽሁፍ የመረሽ እሱ ነው እንጂ ወደ ሌላ ፊልድ የምትከብበት ፕሮባቢሊቲ አልነበረም ወይ ፍላጎቶቹ አልነበረም? ጻፍ መቼ ነው አክቹሊ ጀመረችው ስራሱ ስሙ ቀፈልኩ? አዎ እንደው በትክክል መቼ ጀመርሽ ብባል እንዳልኩ ነው አላቀም። ግን በቃ 7ኛ 8ኛ ክፍል ሆኜ ይመስለኛል። ክፍል ውስጥ እየጣሽ ታነብ ነበር ነው የራስሽን ጽሁፍ? ክፍል ውስጥ አላነ መድረክ ላይ ነበር ባለ መድረክ ነበር የተማርሽበት ፖንት ትምህርት ቤት ጧት ጧት ሰልፍ ላይ ባንዲራ ሲሰቀል ባንዲራ ሲወርድ አነብ ነበር። የኔም ብቻ ሳይሆን የሰውም ይሰጠኛል አስተማሪዎች ዋው ይሄንን መልእክት ነይፍቱ ስራ መድረክ ላይ ተሻምበብ ይናምን ባላሎ ፈጣን አንባቢ ነኝ ትርርም ወርዳለሁ ማለት ነው። ሌላው ተማሪ እንዴት ነበር የሚያዩ ያንቺን እንደዛ መሆን ምን እንዴት ነበር የሚቀበሉ? እሱን አላቅም አታቂም ምንም ጓደኞችሽ ምን ይሉሻል? ወይስ እነሱም ዳንቺ ናቸው? በቃ ይፍቱ ጎበዝ ተማሪ ናት ነው እንጂ አሁን በተለየ ምን እንደነበር አላቅም። ግን የሆነ ነገር አላውቅም አልችልም ምናምን ስል ሰው አይቀበለኝ። አንዳንቺ ማትቻለሽ አይነት ነገር ነው እንጂ ፈተናው ከበደኝ ካልኩ አይውቅሽ ነው እንጂ ነው ውጤት ሲመጣ ይታያል። አንደኛ ነበር የምትወጪው? አንደኛ ነበር መውጣው እስከ 8ኛ ክፍል ድረስ። እንሱ መውላችሩም እንደዛ እንድሎ? አዎ አይ 8ኛ ክፍል 7ኛ ክፍል ሆኜ ወለድኩ። ኦኬ። ከዛ በኋላ 3ኛ 4ኛ 5ኛ ነው እስከ 12ኛ ክፍል ድረስ። ስንት አመትሽ ላይ ማለት ነው? 15። እንዴት ነው የተፈጠረው? መውለድሻ እንዴት ልትወልጂ ማለት ያንግ ነሽ ብዬ ነው ስለዛ ነው የጠየኩሽ። አዎ ክፍለ ሀገር ነው ኖርማል ክፍለ ሀገር ደብረ ማርቆስ ነው ያደግኩት። ኦኬ። እና እንግዲህ ምን አይነት ሰቃቂ ታሪክ ልናወራላችሁ ነው? ጉግል ሰቃቂ አይደለም ስቀልድ ነው። 13 አመት ልጅ ሆኜ ነው አገባሁኝ ነኝ አንቴ ዳረች። ከዛ በቃ በአመቱ ወለድኩ ማለት ነው። ትዚልሻል ያ ጊዜ በረም ታስተውሻለሽ አንቺው? በደንብ አዎ። ምን ነበረ ስሜቱ አንቺ በ13 አመትሽ ልትዳሪ ነው ስትበይ ምን ነበረ ስማሽ? ምንድነው አሁን ጎበዝ ተማሪ ነኝ ምናምን አልኩ አይደለ? ለምን ጎበዝ ተማሪ እንደሆንኩ አሁን ሳስበው ማለት ነው በጣም ብዙ ነገር ስለማይገባኝ ነው። እና ያስኩት እንጂ ነው የሚሄደው እንጂ ይሄ እንደዚህ ተሰምቶ እንዲሆኑ እንዲተደርጉ ምናምን የሚባል ይሄ የዓለም እንትን የሚገባት ሰው አይደለሁም እኔ። በቃ የተሰጠችኝን ብቻ ይዤ ነው የሚሄደው። ለዛ ብዙ ነገር አላቅም። እና ለምሳሌ ያን ጊዜ ልክ አንድ ሳምንት አያቴ ሁሉን ነገር ጨርሳ አንድ ሳምንት ሲቀረው ለሱ ለተሰጠኝ ማለት ነው ሲቀረው ነው የነገረችኝ። ከዛ ስትነግረኝ በጣም ደንግጫለሁ። ከዛ አለቀስኩ።
ከዛ በቃ ስንት አመቱ ነበር እሱ? አዎ 10 አመት ይበልጣኛል። 23 ከዛ ግን ወደ ትምህርት ቤት ተመለስሽ? መማሩን አላቋረጥሽ ማለት ነው? አዎ በቃ ከሱ ጋር ተያይዤ ገጠር ገባሁ። ሁልጭው ያለ ገጠር ገባን ከሱ ጋር ከማርቆስ ሄድን። ከዛ ትምህርት ቤት ገባሁኝ እኔ መስከረም ላይ 6ኛ ክፍል ተማሪ ሆንኩ ማለት ነው። 6ኛ ክፍል ሆኜ መማር ጀመርኩ። 6ኛ ክፍልም አንደኛ ነው የወጣሁት። ከዛ 7ኛ ክፍል ገባሁ። ፈርስት ሴሚስተር ላይ አንደኛ ወጣሁ። ግን በዛው አመት ወለድኩኝ። አዎ 7ኛ ክፍል ላይ። ከዛ በኋላ የ4ኛ 5ኛ ምናምን ነው የምወጣው በትምህርት። ትምህርት ግን ቀጠልሽ ከዛ በኋላ? አዎ ቀጠልኩኝ። አዎ ደስ ነው። አሁን ግን ዩኒቨርሲቲም ገብተሽ ነበር? ገባሁ። ስለዚህ ወንድ ሴት ይወለድሽ? ሴት ናት። አሁን 18 አመቷ ነው። 18 በጣም እድለኛ ነሽ። ግን አሁን በዚህ በጊዜው ያው እንትን ይላል ይከብዳል ትንሽ ይገባኛል። ግን ትልቅ ሆነሽ ደግሞ ሙስት ኩያሽ አይነት ልጅ አለሽ። በጣም ደስ የሚለው እኔ ሁሌ ነው ደስ የሚለኝ። ያ ያንንም ደስ ብሎኛል እንዳልኩ ብዙ ነገር ስለማይገባኝ ሶልድ በጣም ነው ደስ ያለኝ። ያ እና የምር ነው ደሞ ደስ ያለኝ ይሄ ስለማይገባኝ ስለሚገባኝ የሚለው እንዳለ ይዛ ነው። ያ ግን እኔ በጣም በቃ በጣም ነበር የተደሰትኩት። ያ አያትሽን ምን አልሻቸው ከዳሩሽ በኋላ? በሰዓቱ አኮረፍኳት ተቀየምኩ ዘጋኋት። ከዛ ናርዲን ከወለድኩ በኋላ አገኘኋት። ከዛ ግን ያደኩ ሲሄድ የሆኑ ነገሮች እየተገለጡልኝ ምናም ሲመጣ እሷ ምንም ያጠፋችው ነገር የለም። ታቀውን ነገር ነው ያደረገችው ነው? አም ታቀውን ነገር ነው መልካሙን ነገር ነው ያደረገችው። ኦኬ ለኔ ማለት ለልጅህ የሆነ ጥሩ የምትለው ባል ሲመጣ መስጠት ጥሩ ነገር ነው በዛ ባህል ውስጥ ለምንኖር እናት። ያ እና በጣም መልካሙን ደጉን ነገር ነው ያደረገችልኝ። እሷን የሚያስቀየም በእሷ እንድቀየም የሚያደርገኝ ነገር የለም። ትክክል። ጥሩ ባልም ስለነበረ እና የነበራችሁ ግንኙነት ጥሩ ስለነበረ ሌላ ታሪክ ነው። የመጀመሪያ ጽሑፍሽ ትዝ ይልሻል? አለሽ የመጀመሪያ ጽሑፍ የጻፍሻቸው ዶክመንት አድርጋቸዋል? አይ እነሱን ብናይ ኖሩ ደግሞ በደንብ እንረዳሽ ነበር ብዬ አስባለሁ። አይ የለኝ ምንም የለኝ። ስለዚህ የምን ድብርት ነው ግን አሁን ከተጋባሽ በኋላ ኮሌጅ በቃ ያ ህይወት ማለት ነው? በዛ ላይፍ ውስጥ ገጠር ውስጥ ገባው ጭው ያለ ገጠር ውስጥ ገባው። የሆነች 13 አመት ባለ ትዳር ሴትዮ ነኝ። እሺ እና ደሞ በጣም እንደገና ማላቀው ሌላ ዓለም ጋር ተቀላቀልኩኝ። ሁሉም ሰው እንደ ትልቅ ሰው ነው ከኔ ኤክስፔክት የሚያደርገው። ቤት እንግዳ ሲመጣ ማድረግ ያለብህ ነገር አለ እና እኔ እንዲህ አይነት ወቀት የለኝም። በጣም ቅምጥል ልጅ ነኝ እኔ እናቴ ቤት ሳድግ እና ማላቀው ነገር ውስጥ ነው የገባሁት። ያ እንደውም ድብርት መሆኑ እንደውም ዘንድሮ ነው ማቀው እኮ ማለት ምን እንደሆነ ያስመት ነው። በዛን ጊዜ ግን ምን እንደሆነ ስሜቱ ራሱ ጉዳዩ ራሱ አላቀም። ግን በጣም ከባድ ወቅት ነበረ። አለቀሳለሁ ብቻዬን ሆኜ። ኮፒንግ ሜካኒዝምም ነበረ ስነ ጽሁፍ መጀመር ማለት ነው። ብዙ ነገሮች ነው። ስለዚህ በጣም ብቻዬን ስለመሆን ሬዲዮ ሰማለሁ። ኢትዮጵያ ሬዲዮ ነው የሚሰማው። ሬዲዮ ሰማለሁ። የሚነበብ ነገር አላጣ። ቴሌቪዥን መብራት የለም ገጠር ያልኩት። ሬዲዮ እንዲሰራ በባትሪ ነው። ባትሪ እንዳለ አረ እኛም ቤት ነበር የባትሪ ሬዲዮ ምናምን። አይመጣልም ግን አሁን አትጠቀምም ባለዛ። እሺ እና በዛ ወቅት ይመስለኛል ነው በቃ በዛ ጊዜ ግጥም ጽፍ ነበረ። በቃ ገጣሚ ሆንኩ። በግጥም ጀመርሽ? አሁንም ግጥም ጽፋለሽ? አሁን አልጽፍም። መጀመሪያ ላይ ግን ግጥም ቀለልሽ? ግጥም ነበር በቃ ማለት ሐሳቤ ግጥም የሆነ ነበር የሚመጣልኝ። ሶ ዩኒቨርሲቲ የት ነው የተማርሽ? አስቱ አዳማ ወይ ቂሊንጦ? እንደ አንድ አይነት ግቢ ነን። ነይ የመጀመሪያ ባች ከላይ እውነት? አዎ የመጀመሪያ ፍሬሽማን እያለን ነው የተመረቅሽ ማለት ነው? እኛ ሰርተን ነው የገባን። አዎ ጭቃ ያለ ምናምን የገባችሁት እዛ ኮተቤ ያለ? ጭቃ ያለ ነው እንዴ? ሰርተነው ነው እንጂ ኮተቤ ነበር። አንድ ሴሚስተር እዛ ተማራችሁ? አንድ ሴሚስተር ኮተቤ ተማርን። ሳይንስ የገቡት ደግሞ እንትን ሳይንስ ምንድነው ሲቪል ሰርቪስ
ሲቪል ሰርቪስ ነበርው እነሱ ደሞ ምን ደበረ ተመርሽው አሽ ኢንጂነሪንግ ዋው አይ ዋዝ ኤክስፔክቲንግ ዩ ነው ጆርናሊዝም ማለት ተመርሽ ከዚ የቲቪ አዘጋጅ ነበርች የቲቪ ፕሮግራም አዘጋጅ ስለዚህ አይ ዋዝ ኤክስፔክቲንግ ቢሆንላ ናቹራል ተመርሽ ብላ አጠብኩ ናቹራል ሳይንስ ላይ ተመርሽ አጠብኩ ነበር ኢንጂነሪንግ እንዴት ገባሽ ሜካኒካል ኢንጂነሪንግ በምን መረጥሽ እሱ ከባዱን ፈልገሽ ነው እንዴት መረጥሽ? ለኔ ዝም ብዬ መሄድ ነው የኔ ዝም ብሎ መሄድ ሰው ታቃለህ ዝም ብዬ ነው መሄደው ስለዚህ 10 ተፈተንኩ 10ኛ ክፍል ውጤት መጣልኝ እና እኔ ሶሻል ናቹራል ከዛ የት እንደሚያደርስ አላቀም ምንም ማቀው ነገር የለም መሆንም ፈልገውንም አላቀም ደራሲ መሆን ፈልጋሉ አትል ነበር አለል ቢያቅ ኦኬ ዝም ብዬ ነው የምኖረው የምማረው እና ማስበው ግን ምንድነው ይሄ ዝም ብሎ በትምህርት ዝም ብሎ ሄዶ በጣም ከፍተኛው ላይ የሚደርስ ሰው አይደለም እኔ ማስበው እንደዛ ነው ግን ያጥጉ ወይም ምናምን ለመدرس ግን በየትኛው መንገድ እንደሚከድ አላውቅም ዲግሪ ማስተርሱ ፒኤችዲ ምናምን እኮ ዲግሪ ማስተርስ እንዴት ይደረጋል ምን መርጠህ የትኛው ፊልድ ሲሆን በቃ በየትኛው ፊልድ ቢሆን በየትኛውም ቢሆን ዝም ብሎ ሄድ I mean, that's and goal, no? That's a unique goal. I'm not going to be able to do this. I'm not going to be able to do this. Degree, what are you doing? I'm not going to be able to do this. What are you doing? I'm not going to be able to do this. I'm not going to be able to do this. I'm not going to be able to do this. ሁነት ትምርቱ ነው ምን ነው ትምርቱም ማለት ትምርቱ የኔ አይደለም በቃ ምንም የኔ ታይፕ ሊሆን አልቻለም ከዛ ደግሞ ልጄን እና ቴቤት ቼ ነበር መማረው እና በቃ አልተመቸኝ ምን እሷም አልተመቸኝ እሷ እዛ ሆነ አልተመቻትም እኔ እዚህ ሆኜ አልተመቸኝ ከዛ ተለያይቶ ማለት አይደል መነፋፈቁም ምንም ረፍት ያላት ሰው ልሆን አልቻልኩም በአመት ምን ያህል ጊዜ ነበር የምታገኛት ከ አስቱ ከመቋረጥሽ በፊት ሶስቴም አራቴም እዚ ከዛ ከሱ ተለያየን 10ኛ ክፍል ሆኜ ከጄኒጂ ሐዋሳ ነው የነበርኩት 11 እና 12 ሐዋሳን የተማርኩ ምን ይሰራሽ ነው እዛ እናቴ ቤት ኦኬ እናትሽ እዛ ነበሩ ወላጅ እናቴ እዚህ ነው ያለች ኦኬ ከዛ በኋላ ዩኒቨርሲቲ መጣሁ እና ሐዋሳ ነው በአመት አይደለም እሄዳለሁ ብቻ በሆነ በሁለት ወር በሶስት ወር ልዩነት እግዳለው አንድ ቀን አድሬ ሁለት ቀን አድሬ እመጣለሁ ግን እሱ በቃ አይደለም አይደለም እንጂ ትምርቱ እንተም ብሎሻል ደብሮሻል ነበር እሱም አለ ነው ተጨመረ እንጂ ያ ያ ማለት ማን እንዳለው ነው ይሄ በቃ እኔ አይደለሁም የምትለው ነገር አለ አይደል እኔ አይደለም በተለይ ወርክሾፕ መስራት ስንጀምር ፈለጣው ብዙ አደብርሽም ነበር ስፖርት ስፒሪት የሚቀጣው ፐርሰናሊቲ ወጣ ነው እኔ እንዳልሆንኩ በቃ እዛ ጋ የገባኝ መጣ ታለብሰን ምናምን ወርክሾፕ ስንገባ በቃ አልታየኝ አለች ያ ቺፍቱ ያ የተጨመረ እንዳልኩ ሰበብ ሆነ አይደል ተደራረበ ስለዚህ ተሽወጣሽ ከዛ እንደወጣሽ ወደ ስራን የገባሽ ወደ ላፊል አዲስ አበባ ፊክስ ነው ኑሮ ጀመርሽ እዚህ ምን ስራ ጀመርሽ ከዛ ላይ እንግዲህ ዲፕሎማውን ካልጨረሽ ዲግሪሽን ካልጨረሽ እንትን ሴልስ ሆኜ ከሴልሱ በፊት ምንድነው መሰለህ አንድ የምረሳው ስራ ሁሉ ያለ አሁን ትዛ ላይ ሶስት ወር የሰራሁት ይሄ የከበሩ ድንጋዮች ምናምን እንደዛ የሚሰሩ ሰዎች እንትን ማለት መለየት ኦኬ ቫልዩ አላቸው ነው ከዛ ካፍ ከናፈሩ የመጣዋል አይደለ አምጥተው እንደዚህ አይነት የሆነ ቤት ውስጥ እንደዚህ ተበተነ ነው ከዛ ትለያለሽ የትኛው ነው መለየት አዎ እውቀቱን ከየት አገኘሽ ጀመረው አስረዱኝ አንድ ቀን በቃ ያ በቂ ነበር እንዴ ነው ነው ይሄኛው ሲሆን እንደ የሆነች ምታታይባት የሆነች መስታወት ነገር አለች ይሄኛው እንዴ እንትን እና በቃ ከዛ እሱ መለየት አሁን እንደዚህ አይነት ስራ ግን ቢሆን ቁጥጥር በጣም ይበዛዋል አይደል እዛ ምክንያቱም ያው የሆነ ሰው በኪሱ ይዞ ሊወጣ ይችላል እኔ እንደሱ እንደሚደረግ ራሱ ቆይ ወይ እኔ ግን የመጀመሪያ መጣልኝ እሱ እንደዛ ይደረግ ይችላል በኪሱ እንደሚወጣ አዎ ማለት በጣም ቁጥጥር የሚፈልግ መስለኝ ሰውም እንዳይሳሳት እንትኑም ድርጅቱም እንዳይዘረፍ ምንም በቃ አስገቡኝ ተቀጠርኩ ገባሁ አሳዩኝ በየሆነበት ማለት መኖሪያ ቤት ውስጥ ሆኖ
كجربة يال بيتنا كذا تدبك أوبريشن نبر نو أنا بتعم متوقعو تنوش ناتشو إمبورت إكسبورت ميسارو أهون كأي شيء ساق مالتنا هذا نماني مالك من قلنا زاوست هي النسرة تصدق أنا ديت نبرقني شو سرانت هذا فيسبوك لاي ماك أولج سرا فلق اللينك أتمرت بيت وتشالو بتعم سرا مي فلق أولج وتشالو سو مي فلق وعلو على أجنانية فيسبوك هون جناتك كمش أو كمين بدر بي كذا بس يعني ما تعرف جمر يلا جمرش نبر جيبيم جمرش نبر ما تعرف سو بوست يارش نبر already في السوشيال ميديا بكرة قطعة ميفت سرا قطعة مين نت جمر قطعة ماش نبر بوست ما درجو بس هذي بدر بتوقع نبر اليوم يونيفرسيتي تماري مهونين سوتش سوكو إذا نقطة نبر تلقى سنتي يوم نام مسلا شو نبر كم تناجري فايليش ممكن أن ندي تنو هون عفرو منامن ليت على نو بهون قصي أرلا لم مرتش كم السرعات في الأشرة؟ ما بتعرفي كله. كتر ترنا من أنت سر مش ربات. أنت شو ربات وجم؟ أنت نسيت أنا. ما تقصص. ما تقصص يا باسان. وانا وطلعتي إيش؟ كاراكتر ستوش على الأرض. إيه نيو. ستايلهم يراسو ستايلهم ما لهش. سودا ستايلهم شاشة سرير نام سيرين يراسو. غوفريش كله. غوفريش دسيلا يراسش ديستينكتيون ستايلهم. يراسهم على لبابس مستايل عليهش مردو. يا جيني هو تنام لاس. كميسهم تارجيو. سكارفهم تورجي مسلينيال. بس لو بردين عنجين دسيلي ما كرهت كده على نبرني مزاري. إذا شو نيمت تاشو جناب يكون. لا شو نيمت أتبرني على بربو بتاع. ما تازنا متوين بر. أيش. كذا دم وطعت شعر الصل ك لقوا قامال شال كبر. فردو كبرنا. نيان دي أكيد تعيش مملس في كادين يا كونش. بعشرات وستام تعيش تدرش كذا أبوها لقي بيدرس كت كبيدرس كذا أبوها لدمو وتش. أدي سامع منور ها سامع منور موف ما درك بذا بلجنة تنمي تنش ميكبدي مثلي يا. من ياسب شنو بر متنوري. من ما ناسب لتريه بس من رمال سلال ألقى بانيم كنت ياكي هاي بلي جامرو هون اللي أسرات وستعملت ليش بيجي ساسب يلي جامرو نمي مقابلين لنا بلي جامرو حالا فينا تشكمو بيت الماستر دادر ويم لجني ما سادك بيزي كليان شراسش لجنا برشوة زاكدينا يعني حالا فينا تيزيش تمرت ساتا قوارجي تمرش كذا دمو وتش وده ها سهيدش عادي ساعرنو كلام مرش في environment وتعلنو completely تلاقي باهلنا سابي على بتاعرنو زانا دابت هرجو كذا دمو university جبتو كذا university جبتو دمو بكون دمو لو تقبلش عادي سابا متش دمو ما هو نبدي دمو ليلا يتلاقي ما هبر سابي على بتبوتانو لنا إنه لو changes تادرجي سو سفر مسك أيير يونا ريتش الربال you know هي وتوي مسك أكلال منا منا أنت مني يا direction برا دابت متارجي من ما لارج أي مرينا نو no, أني من مال أرقم زنبي مالت ندالكو نولك حياتي كحياتي ثانية تالكو نازا قطار قبها لكو قطار سقبا مالت ندالكو نوبك أمنا ماك أونا غريلم ميقباينا غريلم عديس سونو يهون كوت ناك أوسوستكو قبتشالو قن أي قبانيم كوسو راسون ديت اندامي قلز منانا لادلا مجبه بيت عفته بعلمه يعدل لك من ونجي لجنات سلام ما تشيل ميلا سوي اللهم أنا دموني مجب مسرات ما تشيل من البركة سكر هنيه نوي مجب مسرات راسو يلهم مدركوت جن عندي تنو عندنا سوزم بلو هي جنبارو طه ميهون هيوت ميك أنا لا تسوى الله هونت النا عزم بلو سوي ودنيال سوي كبلنيال يا ندال كفاير جنيال لي مسنيال بقى سويج يتم بوتاسي هيد منم انتن عند زعل هون كذلك أسرني أكفل هني كالجابات ليو نا هواصة متاه النتيجة ولا جنتيجة مالتنا كذا هواصة عند متاه أسر تفتيني متاهوت أسر عندني أكفل أسر عند اللي مقبات وتأتي من تحت اللي بعد اللي نا مهيدنا بربني زا نا هيدكو مالت سواق مهيدنا زا هيدكو تمرت بيت قد تها هيدكو أنت تقبلك كذا وكذا بتيت وده على تمل شيء متاهو مالتنا متاهو أسران دنيا كفيل تمزج جابكنا أسران دنيا كفيل جابوا ناسران دنيا كفيل هون سجوا أسران دنا أسران ولا تيالو عبروني تمارجوش كاندرس قادنيو تيالو
እኔ እስከነግራቸው ድረስ ከሌላ ጋር እንደመጣሁ አያውቁም ነበር። ዘው አዋሳድ ገሽ ትምፕሪት ይቀየርሽ። አዎ ከነከ ከምን ከእንትን ከኮምፖኒ የመጣሽው ከእንትን የመጣሽው ምናምን ነው የሚሉት። እሱ እሱ። አዎ ከዛ እኔ እንደዛ ምናምን ሲሉ አይ እኔ ከሌላ ጋር ነው የመጣሁት። ኢቭን ከሌላ ጋር ስለ ራሱ የሆነ በዛው አካባቢ በዛው ዙሪያ ያለ አገር ነው የሚጠሩት። ከዛ ደግሞ ልጅ አለኝ ስል ደግሞ አያምኑም። እኔ በጣም ቀጭን ትንሽ ልጅ ምናምን ነኝ እኔ ራሴ። ስለዚህ ማንንም ተማሪ አያምነኝም። የተወሰኑ የሰፈር ልጆች አብረውኝ ትምህርት ቤት የሚማሩ ሰፈር ሲመጡ ቤት ናርዲን ሲያዩት እነሱ ያምናሉ እንጂ የትምህርት ቤቱ ማህበረሰብ እዛ ክፍል ውስጥ ሆና የሚያገኘኝ ሰው እኔም እንደው ልጅ አለኝ ምናምን ያልኩ ለሁሉ አልነግርም እኮ ዝም ብለህ ኑሮህን ነው የምትኖረው። ግን ሲቀርቡኝ ሲያወሩኝ እና ያን እንደዚህ ስነግራቸው አያምኑኝም። ማንም አያምነኝም ነበር። ግን ይሄ እንዲህ ለመሆን ግን ምንም እኔ የምጠቀመው ኬሚስትሪ የለም። ስፔን ነው የምኖረው እንዳልኩ። አዲስ አበባ መጣሽ፣ ከዛ አዲስ አበባ ስራ ጀመርሽ። ይሁን ምን ሰዓት ላይ ነው አሁን ወደ የስነ ጽሁፍ ስራው ለእኔ በቂ ነው አዋጭ ነው ብለሽ እንትን ጋር ነበር ያቆም ነው ዳጊ ሴልስ ላይ የኦፓሎቹን ክብር ድንጋዮችን ከዛ ይላም ስራ ጀምረሽ ነበር። እሱን እየሰራው እሱ 1000 ብር ነው ደሞዙ። እሺ አሪፍ ነው። እንዴ ማን አያት ሰነስ ብዛግዚ? አዎ ግን 1000 የሚሆነው ዝም ብሎ ብቻውን ዝም ብሎ ለሚኖር ሰው ነው። እኔ ልጄን አላማይ ከትምህርት ቤት ስወጣ ልጄን አሳድጋለሁ፣ ልጄን አምጥቼ እኔ ጋር አኖራለሁ ብዬ ነውና ባንድሽ ብር ምንም አትሆንም። ሰዎች ቤት ነው የምኖረው፣ ጓደኞቼ እነዚሁም ሰዎች ፌስቡክ ላይ አውቃቸው ሰዎች የፌስቡክ ማህበረሰብ ነው ባይዚ በጣም ደስ ይላል። ግን እና እነሱ ጋር ነው የምኖረው እና ያ 1000 ብር ምንም ነው። ከዛ እሱን እየሰራሁ ሌላ አንድ ስራ አገኘሁኝ። ወደ ጀሞ አካባቢ እንትን ምንድን ነው ኩላንት ምናምን የሚያመርት የመኪና ኩላንት ምናምን። ከዛ እነሱ ደግሞ ምንድን ነው 2000 ብር ነው 500 800 ነው ደሞዙ አይደል? ከዛ ሴልስ ነው ሴልስ። እሱን በመኪና ይዘህ ወጣህ በየጋራጁ በየምናምን ኮሚሽን አለሽ ትሸጣለህ። 5 ብር አለኝ ከአንድ ቃ ሲሸጥ። ኦኬ አይሸጥም። ደሞዝ ነበረው ፊክስድ ደሞ ከደሞዙ ተጨማሪ አረ ደሞዝ አለው። ግን ቃው ከተሸጠ ከአንድ ቃ 5 ብር ኦኬ አለው። እና እኔ አስ ከተማውን አገሪቷን ማለት ታማን አላቃት። ግን ይሄ አልችልም እኮ ወይ እችለው ይሆን እንትን እናምን እንዲሁ አላስብም። እንደዛ ትቻለሽ ይችላልው እየዞርሽ ቄራ አካባቢ እንትኖች አሉ ጋራጆች ደሞ ዮሐንስ ጋብና የኔ አሁን ቄራ ስሙን ምናምን ማባቃለው። ግን የቄራ ጋራጆች የተሰፈር እንዳለ ግን ሄዳለሁ በስነ ስርዓት በቃ ቄራ እንጂ ጋራጆቹ እንዳለና የጋራጆቹ ሐላፊዎች ምናምን ሁላ በጣም ነው የሚገርማቸው። እንዴት መጣሽ? እንዴት ነው ጋ መጣሽ? እኔ ቄራ መጥቼ በቃ ጋራጅ ስለፈልጋን ተጋጣው ነው። አብሮሽ የተመደበ ሰው የለም? የለም ብቻ ነው የምመጣው። በስማ ሄጄ ሳምፕል አሳይቼ ከወደዱት ታመጭላቸዋለሽ። ኦኬ ስለዚህ ምዞሮ ብቻዬን ነው፣ በታክሲ ነው ምዞሮ። የትራንስፖርት ይሰጥሻል? በቃ ደሞዝ አለኝ። ደሞዝሽም ነው ለትራንስፖርት ነው የሚያልቀው። ግን በቃ አዲስ አበባን ዞርኳት ነው ምን አወክሻት ከተማዋን በረብ ቢያንስ ደም ብዞርኩ በቃ ስለ ይሄ ኮኔክሽኖችን ምናምን ነገር ስታመሰራሽ እሱን 7 ወር 8 ወር ቆይታበታለች። እንደውም ማለት አይ ቶሎ ቶሎ ነው ስራ ሽፍት ምታደርግ። 7 ወር አዎ 7 ወር 8 ወር ሰራው። ከዛ በዚህ ሁሉ ጊዜ ውስጥ ቤት ትምህርት እንዳቋረጥኩ አያውቁ እና አወቁ ማለት ነው፣ ሰው ነገራቸው። ከዛ ሲያውቁ ተጣላን ከነሱ ጋር። እንዴት ትምህርት እንትታያለሽ ምናምን የሚል ተጣላን። ስንጣላ ሄድኩ ማለት ነው። ኦልሬዲ ልጄ እዛ ስለሆነች ተጣልቼ ቀረሁ ብዬም አለ እንትና ማስረዳትም ስላለብኝ ሄድኩ። ስሄድ ያው ስትሄድ ደግሞ ይብስል የቤተሰብ ጠብቆ ስትሄድ ነው ይብስል። በቃ ተጣላን ምናምን። ከዛ እዛ 1-3 ወር ምናምን ቆየሁ። ያው አብረሻቸው እኔ ድብርት ውስጥ ገባሁ። በቃ ታሜተኛው አልጋ ያስኩ አልጋ ያስኩ በቃ ወደኩ። እንትን ይሄ በጣም ከባድ የሆነ ድብርት ዲፕሬሽን ውስጥ ባቴጅ ይሻል ነበረ እዚሁ ጨርሰሽ ታግለሽ ከዛ ልጅሽን ብታመጫት አላቅም የቱ
ይሻል እንደነበር ግን በቃ ሄጄ በጣም ከባድ ብርት ውስጥ ገባሁ እንሳ ሄጄ እና አንድ ሁለት ወር ምናምን አበቃ እንዴት ወጣሽ ከዛ ከድብርት ውስጥ አለቀ መሰለኝ እንድብርቱ ጨረሽ በቃ ታልቅሽ አው ደስ ይላል አልቆ ነው ምንም ነገር አላደረኩም በቃ እንዴት ነው የሆነ ቀን ላይ እንዲህ ከተቀመጥኩበት ላይ መነሳት አቃተኝ በቃ እጄ እንደዚህ ማዘዝ አቃተኝ ውሃ መጠጣት አቃተኝ እንደዚህ ከዛ በቃ እንደምንም ተራምጄ ቤት ከቤት ገብቼ ተኛሁ ቀረሁ በቃ ተኝቼ ቀረሁ በቃ ምንም መነሳት አልችልም ምንም ነገር ምግብም ኦልሞስት አልበላም ነው ማለት በላለሁ ግን እንደምገበው ምናምን አይደለም ዝም ብሎ አይነት ስለዚህ ወደ ቶይሌት ምናምን የሚያመላልሰኝም ጉዳይ የለም በቃ በቀን አንዴ ወይ በሁለት ቀን አንዴ ምናምን ነው የምነሳው የሆነ ሰዓት በጣም ውሃ ይጠማኝና ተነስቼ እንደምንም ውሃ ጠጥቼ ተመልሼ ገብቼ ተኛለሁ እና እንደዛ በቃ ሁለት ወር ሙሉ ጨለማ ውስጥ ተኛለሁ ምንም አላሉም ቤተሰቦች በዛ ሰዓት ላይ ላይክ አልተደናገጡ ያው ትገደማለሽ እንደዛ በነበር በቃ እንጂ የሚመረዳት ነገር አልነበረም አልገባቸውም በጣም ከረጅም ጊዜ በኋላ ድብርት መሆኑን እኔ ሶሻል ሚዲያ ላይ አሁን ሰው በጣም በድብርት ራስ ማጥፋት የወጣቶቹ እንደዚህ እናም የተባለ ሲባል እኔ ይሄን ኤክስፒሪየንስ ሼር አረኩኝ እና እህቶቼ ያ ጊዜ እንዲህ መሆኑን ያወቁት አሁን አሁን ያኩርፈሽ ነበር የመሰላችሁ የጸቡ እና ወጣው ስለሚውሉ ቀን ተነስቼ ምን ጎዳጉጄ ነሱ ሲገቡ ምተኛ መስሏቸውም ይመስለኛል ግን እኔ በቃ ተኛ ወደኩ በቃ ወድቄ ቀረሁ ማለት ነው በዚህው አጋጣሚ ግን ልክ እንደዚህ አይነት ነገር ውስጥ ያሳለፉ ያሉ ብዙ ሰዎች ኖር ይችላሉና አካባቢያቸው ያሉ ሰዎች ሞር እንዲረዷቸው ምትነግራቸው ነገር ካለ ከራስሽ ካጋጠመሽ ነገር ማለት ሰው በተለይ ከሆነ እድሜ በኋላ ልጅም ይሁን እህትም ይሁን የራሱ የህይወት ምርጫ አለ የራሱ የህይወት መንገድ አለ እንደ ወላጅ ጥሩ ነው ልጅህን ስታስተምር አንተ ያሰመርክለት መስመር ሁሌ ቢሄድ ትመኛለህ በቃ እስከመጨረሻው ራሱ የመረጥክለትን ሚስት ቢያገባ ምናምን ሁሉ እኮ ትመኛለህ እንደ ወላጅ ይሄ በጣም ናቹራል ነው በቃ እኔ መረጥኩለት ብቻ ነው ልክ አሁን አራሶ ነው ልጆቻችን እኛ ያለበስናቸውን እኛ ያበላናቸውን ብቻ እንደሚያረጉት ማለት ነው ግን ከሆነ እድሜ በኋላ በቃ ልጅህም ቢሆን ሌላ ሰው ነው ልክ አንተ ጋር የነገር ወደቀ አንተ ጋር እንደ አዲስ እንደምትዋወቀው እሱ ጋር እንደ አዲስ እንደምትዋወቀው ልጅህ ጋርም እንደ አዲስ መተዋወቅ አለብህ ሌላ ሰው ነው ሙሉ በሙሉ ከኔ ፈቃድ ከኔ ፍላጎት እኔ እንዲሆን ከመፈልገው በጣም የተለየ ተፈጥሮ ነው ያ ሰው ብሎ አካባቢው ያለውን ሰው መቀበል አለበት በተለይ ወላጆች ልጆቻቸውን እህቶች ታናናሾቻቸውን ወይም እንደዚህ ማለት ነው አብዛኛው ሰው ይሄ ከፍ ያለው ነው የታችኛውን መቀበል የሚቸግረው እኔ ያየሁት አድጎ እንዴት ያፈነግጣል ነው ብዙ ሰው የሚለው ነው እንዴት ያፈነግጣል እንዴት ሌላ ነገር ይፈልጋል እኔ የተከታተልኩት እንዲፈልግ አድርጌ ያሳድገው እሱ እንዴት እንዲፈልጋል ነው የሚለው ብዙ ሰውና ያንን መረዳት አለበት ሰው ከዛ ይሄ መፍረስ የሚመጣው አንተ የምትፈልገው ነገርና እነዛ ሰዎች እንድትሆን ሲሰሩልህ የኖረው ይሄ ሁለቱ ነገር አለ አይደል ጎን ለጎን እሱ ሁለቱ በቃ የሚጋጭበት መናባቸው ውስጥ ያለው አንቺና ራስህ በቃ ከልብህ የሚመጣ ሰው አለ የተፈጠርክለት ምናምን አለ ሆቢህ አለ አይተህ የተመኘው እንትን ተጽዕኖ ያሳደረብህ ነገር ይኖራል ከዛ ደግሞ ወላጆችህ ደግሞ አንተ እንድትሆን የፈለጉት ሰው አለ ይሄ ሁለት ሰው አንተ ጋር የሚፈጠረው ግጭት ነው እንግዲህ ወደ ከፋ ነገር የሚወስድህ ማለት ነው ያን ማወቅ አለበት ወላጅ ማንኛውም ሰው ቢያውቅ ጥሩ ነው ግን ይበልጥ ወላጅ ብዙ ወላጅ ይሄን አይረዳ ብዙ ሰው በጣም ከባድ ድብርት ውስጥ የሚያልፈው ዓለምን የሚረዳ ወላጅ ያለው ሰው ሌላ ቦታ ሌላ ሰውን የሚረዳ ከመንገድ ላይ ሰው የሚያነሳ አንተ ብታለቅስ የሚያባብልህ ምናምን ሰው እዚህ ግን ልጁ ተደብቆ እንደሚያለቅስ አያውቅም ልጆቹም ደግሞ ያን ግልጽ ሆኖ ለማሳየትም አይፈልጉም ማለት እኮ እንትን የተባልክበት መንገድ ነው አባቴ ካለኝ አፈነገጥኩ የሚልም ደግሞ አለ እኮ አንኮንሽስሊ ስለዚህ እኛም ብንሆን እንደ ልጆች የፈለግነው ነገር ለየት ሲልብን ለምን ተለየም ብለን ደግሞ
ራሳችን ጋር ምንጣለው ነገር ይኖራል። መንገር ስትጀምር ደግሞ ቤተሰብ ጋር መጋጨት ትጀምራለህ። አይቀርም እሱ። ስትጋጭ ደግሞ መወሰን ትጀምራለህ። በወሰንኩ ቁጥር ግጭት ይሄዳል። ከዛ በኋላ እንደኔ ክፉ ከሆንክ ትተዋቸውና ህይወትህን ትቀጥላለህ። አንዳንዱ ደግሞ ያንንም አይቀጥልም። እዚህም ያለው ነገር ስለዚህ በመሃል ወይ ጣፍተ ትቀራለህ። እኔ እኮ ጥሩ ሙዚቀኛ ሆነ ነበር ሚል ሰው አይጋጥምም። ባው አው የሆነ ከዛ ጧትና ማታ የቀበሌ ስራ ሲሰራውናም ታገኛለ። በጣም የሆነ ነገር ለምንድነው እንደዛ የሆነው ስትል እናቱ እንዳትቀየመው አባቱ እንዳይከፉ እንዳይረግሙት እናምን በመሃል የሆነ የሚገርም ለተሆነ የምትችለው ያንተ አቅም በዚህ መሃል ይዳፈናል ማለት ነው። ትልቅም ሆነን ግን ያንን ካወቅም በኋላ ሐላፊነቱን ወስደን ኦኬ እኔ በቃ ይሄ ነው ተልኩይ ይሄን ነው ማረግ ያለብኝ ማለት አንችልም። አንዳንዴ ያልፋል። ጊዜው ያልፋል። ጊዜው ያልፋል። አዎ እንደዛ ማለት ያው ለኔ ተስፋ እንደመቁረጥ ነው ይመስለኝ። አይ ጊዜው ያልፋል ማለት ተስፋ መቁረጥ ነው ማለት አይደለም። ኢነርጂህ የሚያልፍበት ጊዜ አለ። ዝም ብሎ መሆን ማንፈልግህ ብቻ በልብህ ይቀርና አቅሙ ማይኖርሽም። አዎ ለተመክራቸው የሚገቡ ነገሮች ግን ከዛ ደግሞ ሌላ አይነት የህይወት ኮሚትመንት ውስጥ እኮ ትገባለህ። አዎ ይሁን የጀመርካቸው ልታቋርጣቸው ማትችላቸው ነገሮች ውስጥ ነው ተገባለ። በዛ በዛ ውስጥ በቃ እየተዋጥክ ጣፍተ ተቀራለ ማለት ነው። ስለዚህ ያንን ሁሉ አቮይድ ለማድረግ ከፈለግን ሁላችንም ያው በተለይ ወላጆች ልጆቻችን ቀራሳችን የቻሉ ሰዎች እንደሆኑ ማወቅ አለብን አይደል? አዎ ሌላ ሰዎች ናቸው። ስንት አመት ላይ ነው ያ መልእክት የሚመጣው? አዎ depends on the maturity of I guess ከሰው ሰው የሚለይ ይመስለኛል። አሁን ልጅሽ ላይ ናርዶስ ነው አይደል ስሙ? እሷ ላይ ያንን ነገር አይተሻል? አዎ ማለት በጣም የተለያየን ሰዎች ነን። ይሄን እኔ እሷም ታቃለች እኔም አቃለሁ። የተለያየን ሰዎች ነን። እኔ አሁን ማደርገው ምንድነው እሷ የምትፈልጋትን ልጅ እንድትሆን ነው ማገዛት። ያ እሱን ደግሞ ሰፖርት ታደርጋለሽ አንቺ? ከዛ ከወጣሽ በኋላ ወይም ከድብርት ከወጣሽ በኋላ ወደ ስራ ለመመለስ ነው ፈልክሽ ወይስ ኦኬ ኖ አይ ሃቭ የራሴ ድሪም እና ጎል አለኝ እና ይፍቱ ስራን እንደገና ካዲስ ሰራት አለው ብለሽ አሰብሽ? የኔ በሰዓቱ ያለኝ ድሪም እኮ በቃ ልጄን ይዤ ኖሬ ነው ማኖር ዋናው ፕላን ልቆ አላማስ ምንም ሌላ የለውም። እሺ ድዳ እሱን ተሳካሽ? አዎ አደረኩኝ። ኦኬ ወዲያው ከእንት እንዳልኩኝ ወጣው እዚህ መጣው። ያኔ እዚህ እንግዲህ ኖሬ የለ 7-8 ወር። ያ ስለዚህ እዚህ ማቃቸው ሰዎች ነበሩ ደውዬ ስራ ፈልጉልኛልኩ። በርግጥ ወዲያው ስራ አልተገኘልኝም። እኔ ነኝ የመጣሁት። እኔ መጣሁ በ15 ቀን ምናምን ውስጥ ግን ስራ አገኘሁ። ከዛ ስራ ጀመርኩ። ልክ ስራ በጀመርኩ በወሩ ደሞዝ ሲሰጠኝ ተነስቼ ሄጄ ልጄን ይዤ መጣሁ። ምን ስራ ጀመርሽ እንደመጣሽ? ሴልስ እንትን ውስጥ ፈርኒቸር ቤት። ሳሪፍ ነች ሴልስ ጥሩ ስራ ይመስላል። አዎ ፈርኒቸር ቤት ውስጥ እንትን አልጋ ነው እንደዚህ። እሷ ጥሩ ትመስለኛለች ገቢዋም አይደል? ወይ ነበረ ጥሩ ነበር። አንድ 500 ብር ነበር ደሞዝ። ይቀናሻል እሱ ቁጥር እንዴት ነው ነገር? እኔ ቁጥር አላቅም እኮ ብር የብር መጠን አላቅም አይደለም። ስለዚህ ስንት ንክፈልሽ ሲሉኝ እናንተ ደስ ያላችሁ ነው ማለት ነው። ከዛ እነሱ አድቫንቴጅ ውስጥ ሻለን ሲሉኝ እሺ ማተቸገርከ ሰው ሆነህ እዛ ላይ ነበር ዊካ ወይ ሄብርማ አይመጥነኝም እናም ቢ ወደ ቤቴ ልሄድ አልችልም። ትክክል። ስለዚህ ይበቃሽ ነበር እሱ ግን ልጅ ለማሳደግ አብረሽ ለመኖር ለሁለት ሰው ለመኖር ማኖር አለበቃኝም። ግን ልጄን ግን ሄጃ መጣኋት ነኝ አመጣኋት። ሁለት ወር ኖርን። ስንት አመቷ ነበር ስትመጣ? 10 ኦኬ አመጣኋት። ከዛ መኖር ጀመርን። ከዛ ምንድነው የሆነው መሰለህ? ታምር ተፈጠረ። ታምር ተፈጠረ። አዎ ታምሩ ምንድነው ምሽ ነው መሰለህ ተምረቱ ይሄ ነው 2008 ይመስለኛል። ከዛ ፈርኒቸር ቤት እየሰራው እኔ መጻፍ መረቃት ነው አልቀርም ባይዘኝ በዚህ ሁሉ ባወራን ነገር ውስጥ ሁሉ መጻፍ መረቃት ይሄዳለው ሪቪዎች እናም ሲኖሩ ይሄዳለው ሶሻል ሚዲያ ላይ አክቲቭ ነኝ ጽፋለሁ እና ብዙ ሰው አቃለሁ። በተለይ በስነ ጽሁፉ ሲስተም ውስጥ ያሉ ሰዎች ሚዲያው ላይ ያሉትንም ሁሉንም አቃለሁ። እነዚህ ሁሉ ሰዎች በዚህ ህይወት ውስጥ እንደማልፍም አያውቁ እና በጣም በቃ የሆነች የሚያከብሯት የሚወዷት
የሆነች ይፍቱ ስራም ትባለች አለች እዛ ጋ ነው አብዛኛው ሰው የሚያቀኝ እኔም የራሴን ህይወት ራሴ ነኝ እዚህ የምታከለው እንጂ አደባባይ ላይ የወጣም አይደለም እንዲሁኛ እንዴ ተደርገም አይደለም ከዛ ለከን ቁጣጣሽ 2009 ማለት ነው አይ ቲንክ አመተ ምህረቱ እንግዲህ ጣፍቷል ካምሪ አካባቢ ዛካ አው ደዛ ግድም ነው የእንቁጣጣሽ ለቲቪ ፕሮግራሞች እንትን ሲባል አንድ አንተ ነህ ይግዛው የሚባል ደራሲ ነው እሱ ሁለት መጽሐፍት አሉት እና ከሶስት ቀን ምናምን በፊት አንድ የመጽሐፍ ምረቃት ላይ ተገናኘን ካንቴ ጋር ማለት ነው ከዛ ምን እየሰራሽ ነው ፈርኒቸር ቤት እየሰራሁ ልጅሽን ማመጣሻ ታው አምጥቻት እንደዚህ ነው ከዛ ናሁ ቲቪ ሴልስ እንትን ይሄ ስፖንሰር የሚያመጣለት ሰው ምናምን ይፈልጋል እናንቺ ደግሞ በቃ ሰውን ሁሉ አንቺ ነሽ የምታቂው እኔ እኮ ማቃቸው ሰዎች እነዛ ናቸው ከተማው ሰው እንዳለ ነው የምታቂው እንደዚህ አንቺ በጣም ፈጣን ነሽ ጎበዝ ነሽ እና ለምንድን ነው ስፖንሰር ማትፈልጊው በጣም ደስ የሚል አጋጣሚ አዎ እና ምናምን አለኝ ማለት ነው እኔ ከዛ ቀን በፊት ስፖንሰር የሚባል ነገር ሰምቼ አላውቅም ምንድን ነው አልሽ ከዛ አላልኩት አለልም ጥሩ ነው ብለሽ አሰማሁት በቃ ግን ባወራልኝ እንትኖች እንደዚህ አሁን ለምሳሌ በቲቪ ማስታወቂያዎች ተላልፋሉ አይደል እነሱ ሰዎች ከፍለው ይሁን ምን እኔ አላቅም ቲቪ ሳይ በቲቪ ማስታወቂያ ሲታይ ምን እንደሆነ አላቅም ማለት ከፍለው ምን አርገው ይሁን ምን አስቤም አላቅም እንዴት ነው ያ ነገር ራንም ያረገው የሚለውን ከዛ ብቻ እሱ ይሄን ነገረኝ እንደዚህ ለቲቪ የበዓል ፕሮግራም ስፖንሰር ብታመጪ እኮ አንድ ሁለት እኮ ብታመጪ የሆነ ስንት ነው እንደዚህ 10% ይሁን 15% እንደዚህ ይከፍላሉ እኔ ደግሞ እዛ እየሰራው ነው እንደዚህ እንደዚህ ይፈልጋሉ ሰውና አለኝ ማለት ነው ዋው እሺ አልኩ ማታ ቤት ገባሁና ጉግል ማድረግ ጀመርኩ ምንድነው ስፖንሰር ምንድነው ማስታወቂያ ምናናል እንዳልኩ አላቅም ነው ጉዳዩ ስለዚህ ጉግል ሳደርግ የሆኑ ነገሮችን አወቅኩ እሱን ያስኩኝ ከዛ በየሆነ በሶባል በነጋታው ምናምን እሱ ጋር ሄድኩ ቢሮ ነው ያለኝ ናሁ ቲቪ እዚህ ደንበል ጋር ነበር ቢሮአቸው እሱ ጋር ሄድኩኝ ከዛ ፓኬጆች ሰጠኝ ማለት ነው የቲቪ ፕሮግራም ፓኬጆች የተለያዩ ቴሌቪዥን ፕሮግራሞች ነበር በቃ የናሁ ቲቪ የናሁ ቲቪ የባል የነበረው ፕሮግራም ስፖንሰር ለነዚህ ለነዚህ ስፖንሰር አብለንት ጎልድ ፕላቲኒየም ጎልድ ፕላቲኒየም ይሄን ያህል ደቂቃ ከሆነ ምናምን ከዛ ፕራይም ታይም የሚባለው ከዚህ ሰዓት እስከ ምናምን የሚል በቃ ደብዳቤ ምናምን ያለው አታች ተደርጎ በቃ እሱ ተሰጠኝ ኦፊሻል የሆነች ነገር እሱ ተሰጠኝ የት ነው የሚሄደው ጠየቅሽው እሱን ከዛ የት ነው የሚሄድ ይሻል እንደ ሂጅና ጠይቅ እንደዚህ ጋር ቶታል አለ እናት ባንክ አለ ዳሽን ባንክ ምናምን ብሎ እሱ የሚነግረኝ በሙሉ ከዛ ሄድኩ ማለት ነው በቃ ዳሽን ባንክ ሄድኩ ማነው ዳሽን ነው እንዴ አዋሽ ባንኩም ጋር ኢንሹራንሱም ጋር ሄድኩ እዛው ጎን ለጎን አይደል እናት ባንክ ቶታል እንደዚህ ያኔ ሀበሻ ቢራ ነበር ብቻ ጊዮርጊስ እዚህ ሜክሲኮ እነሱ ጋር ብቻ ምን አለፋህ ያን የተሰጠኝን 10 ምናምን ወረቀት 10 ምናምን ቦታ በተንኩት ማለት ነው ናይስ ከእንጨት ቤት እየሰራሁ እኮ ነው ኦ ከዛም እየሰራሁ አዎ አንድ ቦታ ለፍቼ ምናምን ብዬ ነው እኮ ሞጣው ወረቀት ለጥል ነው አሪፍ አዎ ያው አሪፍ ትምህርት ነው አዎ ወያም ምን ብለሽ ቀርተሽ አንተ አይደለም አይደለም ሄጄ በስነ ስርዓት ገብቼ በቃሽ ምሳሳት ላይ ወጣ ብለሽ ምሳሳትና ምሳሳትማ እነሱም አይኖሩም 8 ሰዓት ምናምን ላይ ማሪ በቃ ሆነ ብቻ ቦታ ደርሼ ልምጣ ምናምን ብለዋለሁ አንቺ ልጅ ዙረት እየጀመርሽ ነው ከዛ ላይ 1 ሰዓት በቃ 1 ሰዓት ከዛ ጣብለሽ ትርቪ ደርሼ ሁለት ቦታ ምናምን በመደዳ ለምሳሌ አዋሽ ባንክ አዋሽ ኢንሹራንስ ከዛ ሴንት ጆርጅ ምና እንደዚህ በመደዳ ነው አስቀምጥ ሜክሲኮ ተመጪና አንድ 3 4 ሰዓት ተመጣለው ማለት ነው ከዛ እንደዛ አደረኩና ያ 10 ምናምን ወረቀት ተበተነ ማለት ነው ከዛስ 3 ድርጅት ስፖንሰር ፋፋ ምን ማን ነበሩ አንደኛው ቶታል ከዛ እናት ባንክ እሺ ከዛ አምቦሃ መሰለኝ ዋው አምቦ ነው ይሆን እንደዚህ በጣም እድለኛ ነሽ በጣም
ወዶሽ ነበር ማለት ነው ምን ይያልሽ ነበር አፕሮች ያርክሻል ወይ ጉድ አለባበስ ፕሮቶኮል አላቀም ባውቅም የለኝም የለኝም ለፕሮቶኮል የሚሆን ልብስ የለኝም ግን ደማ አላቀም እዛኔ ማፍሮ ነበርሽ አልነበርኩ መላጣ ነበርኩ ውሸትሽን አዎ እስኪ ፎቶ አሳይ አሳይሃለሁ ማስገባት እንችላለን ቻላል ፌስቡክ ላይ ያለ ፎቶ ነው እናስገባለን አረለናት አረሰ ስለዚህ አረሳን በዚህኛው ካልገባ ጉጉት ማይት አቁሙ በቃ አረ የረሳችሁ አስገራችሁ አይ ፌስቡክ ላይ ሰው ሳይረሳል ያው እንደዚህ ነገር መሃል ላይ ወይ ደቂቃውን እንትን ማለት አለ ይሄ የኤዲተሩ ነው የዳይሬክተሩ ስራ ነው የሁላችንም ስራ ነው ሰው ልክላችኋለሁ እንትን ላይክልን በቃ ናኒ ተመልጠሽ ለምን ተመልጠሽ ግን ከድብርቱ ሶጣ በቃ መጀመሪያ ያርኩት ጸጉሬን ነው መላጨት ነው ጸጉሬም ተበላሽቶ ነበር እንዳልኩ ሁለት ወርተኛው ምናምን ከዛ ስነሳ በቃ ጸጉሬ ዱቄት ሆኗል ምን እዚህ ካዲስ መሰራት ተብረበት ከዛ ሱን ተላ እንዳለ ተላጨሁት ማለት ኦኬ ስለዚህ መላጣ ነበርኩ ይዛን ጊዜ ዝም ብሎ ይሄ ትንሽ ለበስ ለበስ ያለ ጥቁር የናሁ ስራ ፋይናንሻል ፍሪደም ሰጠሽ በደም በነጻ ሶስት ስፖንሰርሺፕ 70 ሺህ ብር አገኘሁ ፓለ ባንዲ ዘጋሽ 70 ሺህ ህይወቴ ተቀየረ ይገርም ነው አዎ ከዛ ፈርኒቸሩን አቆምሽ ዛሬ ወይስ አቆምኩ ምን ይሰራል የስንት አመት ደሞዝ ማለት ባንዲ ዘጋ ምን አረክሽበት እሺ በሱ ቤት ተከራየው የቤት እቃዎች እንዳለ ገዛው አጋ ገዛው ቁምሳቁም ሳጥም ስካሁን ድረስ ነው መጠቀም ናይስ ኪችን ካቢኔት ይሄ ለቃ እንትን እሱን ገዛ በቃ ቤቴን አሟላው ምንም ይዘረዘርም አይደለም እሱን ኑሮ ጀመርሽበት እሱን በሙሉ አሟላው ከዛ ልጅን ትምርት ቤት አስመዘገብኩ የሶስት ወር ከፈልኩ የግለት ትምርት ቤት አስመዘገብኩ ያ ማለት በቃ እንዴት ነው ብሩም ይበረክት ነበር ግን እንዴ በጣም ብዙ በ15000 ብር በ17000 ብር ሆኖ ነው ሙሉ የቤት ቃይ ገዛውት ውሸትሽ ማረኝ እንዴ 4000 ብር አልጋ የዛሬ 10 አመት ማለት ነው አዎ በ4000 ብር አልጋ በ 10 ላይ ሞላ 8 አመት 8 አመት በፊት 8 አመት 8 አመት 9 አመት አዎ 4000 ብር 3000 ብር አልጋ ከዛ እንትኑ ሲጨምር ኦልሞስት በ6000 በ7000 ብር አልጋና ፍራሽ አለኝ በደጉዘ ከዛ በቃ ትርፈሽም ብርም ተርፎሽ ከዛ ቀስብለሽ ወደ መጻፍሽ መጻፍ ገባሽ መጻፍ መጻፍ እኮ በጣም የትናንት እኮ ነው አው ረጅም ታሪክ ነበር በጣም እስኪ እንቀጥለዋሽ ከዛ በኋላ ደግሞ እንዴት ሆነ ከዛ ናሁ ቀጠሩኝ ሴልስ ቋሚ ሴልስ ወይ ጎበዝ ነሽ ሌሎቹ እንደዚህ ያመጣሉ ሶስት ይኖራሉ ይኖራሉ አው አላቅ አላጣ እሺ እሺ አንደኛ ቦታ እንደማትሄዱ በመዶ ቼክ የምታረጉት ግን አሁን እኔ ምንም አላቀም በላ እስቲ ከዛ ተቀጠርን ነው ተቀጠርሽ ከዛ እሺ ሴልስ ሆኜ ቋሚ ሴልስ ሆኜ በ ስንት ብር ነው 3000 ነው 5000 ብር ነው ደሞ ደሞዝ የሆነ ታደስ ከዛ ቋሚ ሰራተኛ ሆንኩ ማለት ነው። ከዛ በቃ በቋሚነት ሴልስ ያው በቋሚ ስትሆኝም ስፖንሰር ስፖንሰር መፈለግ እኮ ነው። ከዛ ፐርሰንት አለሽ ታመጣ ፐርሰንት አለ። ኦኬ ግን ያ 3000 ብር 5000 ብር ፊክስ ደሞዝ ነው ደሞዝ አለ በወር ማለት ነው። ያ ወደ አርቲስቲክ ቪዱ መጣሽ ቀስ ይያልሽ አርቲስቲክ ቪ ሳይሆን ናው ቲ ወደ አርቲስቲክ ነገሮቹ አዎ ወደ አርቱ ገባሁ ወደ አርቱ ኖርማሊ ሴልሱ ምንም አርት አይደለም ንግድ ነገር አይ ኤግዛክትሊ ከዛ እሱ ጋር እየሰራሁኝ የሆኑ የሆኑ ፕሮግራም አሁን ረሳውና የሆኑ የሆኑ ፕሮግራሞች ነበሩ እስኪ እንደው እንዴት ይደረግና ምን ሲባል ይሄ ከካሜራ ጀርባ መቆም ምናምን እዛ ለመድኩ ማለት ነው ምን ቢል ልጅ ሰዎቹ ጋር ከዛ እነሱ ጋር እየሰራሁኝ ዋልታ ቲቪ ሌላ የምስራች የምትባል ወዳጄ እሷ ዋልታ ቲቪ ላይ ፕሮግራም ነበራት የታዳጊ ልጆች የቲቪ ፕሮግራም ከዛ እሱ ላይ አግዥኝ ነምላ ረዳታ አዘጋጅ ሆኜ ዋልታ ቲቪ ከቴል ከካሜራ ፊት አዘጋጅ ማለት ከጀርባ ማለት ነው ኦኬ አዘጋጅ ማለት እንደኔና እንደሱ ነው መሰለኝ ነው አሁን አቅራቢ አቅራቢ ነው ኦፍ ኮርስ አቅራቢ ነው አይ አቅራቢ ነው ካልተሰማው እንደ አዘጋጅ ማለት ነው አቅራቢ ነው ስለላለ እሺ
እዛና አሁን ቲቪ ደሞ እሱ ላይ ሰራው ማለት ነው ታዳጊ ልጆች ፕሮግራም እዛ 7 ወር 8 ወር ስኪል ሴቱን እንዴት ስዊች ማድረግ ይችላል አሁን ከ ሴልስ ከም ሜካኒካል ኢንጂነሪንግ ከተማረሶ ሴልስ መስራት ከዛ ከሴልስም ደሞ ብዙ አይነት ሴልስ መስራት ተር ማለት ሜካኒካል አይቆጠሩ አይ አው ግን የተማረችው እሱ ነው at least ደግሞ ምንም ከሁን ጋር ምንም የተገናኘ ምንም አይሄድም አው ኤግዛክትሊ እሱን እኮ ነው ሹ ስዊች አደረክሽና አሁን ሴልስ ጀመር ሴልስ ደግሞ ሲጀምር አንድ የጋራጅ ሴልስ አዲስ ራሱን የቻለ ሌላ ፊልድ የፈርኒቸር ሴልስ ሌላ ፊልድ ከዛ እንደገና ደግሞ ስፖንሰርሺፕ መፈለግ እሱም ደግሞ ራሱን የቻለ ዲፈረንት ሴት ኦፍ ስኪልስ ይጻለ አዘጋጅ ደግሞ ለመሆን ምን አይነት ፕሪፓሬሽን ነበረው የቲቪ አዘጋጅ ደግሞ ፕሮግራም አዘጋጅ ቲቪ አዘጋጅ ደግሞ መጻፍ እና ነባለን ታሪኮች ሰርች እናረጋለን ሰዎች እንፈልጋለን እንዴ አይነት ነገር ያላቸው ሰውም ጥቆማ ይሰጠናል የተለየ ታለንት ያላቸው ልጆች አሳዳጊ አባቶች እንደዚህ ከዛ እነሱን ሁለት ቀን ሶስት ቀን በስልክ እናወራለን እዚህ ካሉ ባካል እናገኛለን ከዛ እሱን ወደ ቲቪ እንዲመጣ ሙሉ ስክሪፕት ማድረግ ነው ስክሪፕት ማድረግ ታቂ ነበር እሱን ስራ ምን እንደሚያስፈልግ ወይስ ምን ገብቼ ነው ወቅቱ ከጓደኛሽ ጋር እዛው ጋር አስተማረች በቃ ናይ አንቺ ታብረሽ እና ዘጋጃለን አለችኝ እሺ ምን እንዳረግ ነው የምትፈልጊው አሁን እንግዲህ እንዲህ አይነት ነገር ማዘጋጀት ትፈልጋለሁ እና እንዴት እንደማረግ እስኪ ይሆኑ ታሪኮች ማውራት ትፈልጋለሁ ለልጆች ኢንስፓየር የሚያደርጉና እስኪ እነሱ ነገሮች ፈልግ እሺ መጻፍ ፈልጋ እስኪ እንዲህ አይነት ነገር ይልኝ እሺ እሱ በቃ ፍሌክሲብል ነኝ ብለሽ ታስቢያለሽ በጣም የሆነ ነገር የሚጠይቅብኝን በቃ መሆን ይችላል ያ እምነት አለሽ ውስጥሽ ነኝ እንጂ ነኝ አዎ ስለሆን ይችላል አዎ ማለት ምንም ሁለት ጊዜ አላስብም እንደ አይነት ነገር ይችላል አክቲቭ ምንም በቃ ይችላል አልችልምም የለውም አርጊስ ባል መሄድ ነው ማለት ኬቲ መስቻል ያ ነገር ሲመጣ ብዙዎቻችን እንደዛ አይደለንም አረላ በጣም ብዙ ጊዜ ራስን ጠይቃለ አዘጋጅ እንዴ ምንድነው ማዘጋጀው ነው ሲጀምር ምናው ቂኖ ምናም ይሉ ነገር ውስጥ ተባለ አው እንጃ እኔ እሱን አላቀም ከየት እንደመጣሁት ሚገርም ኮንፊደንስ አለሽ ማለት ነው በራስሽ አው በቃ ማለት እንዴት ነው እኔ አምሮ የተቀየሩ አለብዬ ማስበው ሳገባ ነው ኦኬ ማለት ለፈጽሞ በቃ በጣም ማለት አሁን በዚህ እድሜያችን ራሱ ሰው ስለ ትዳር ሲያስብ ወይ ለማግባት ኢቭን አግብቶም ራሱ በጣም ከባድ ነገር ነው የሚባል ነው አይደል? እናምንና ወደዛ ውስጥ ነው የሄድኩት። እና በጣም ለምሳሌ የመጀመሪያ አስብ የነበረው አኬኔን አትወደኝም እናቴን ማለት አያቴ ያሳደገችኝ እናቴን ማለት አትወደኝም የሚል ነበር መጀመሪያ አምሮ ይለኝ ባትወደኝ ነው እንዲያረገችው የሚል ከዛ ቀጥሎ ደግሞ የመጣልኝ ምንድነው አይ ታውቃለች ትችላለች ብላ ነው እንዲያረገችው የሚል ከዛ ደግሞ ኦሬዲ ታውቃለች ትችላለች ከሆነ ደግሞ የተባልኩት መቻል አለብኝ ያ ምናልባት ይሄ ነው የሚመስለኝ በኔ እንትን ውስጥ ስለዚህ አሁን ምንም ነገር ውስጥ ሰው ፈቶ ሲለቀኝ በቃ እንዲያለኝ ኦሬዲ ትችላለች ብሎ ስላሰበ ነው አሁን ወደ እንትኑ ከተመለስን ወደ ማግባቱ አሁን ስትሰሚ ሌላ ሰው በዛ አድሚያቸው የሚያገቡ ሴቶች አሁንም ይኖራሉ እና ምን ደም ይስማሽ ነገር አንቺ አሁን ጥሩ ነግብ አንቺ በተቻለሽ መጠን በጥሩ መልኩ ነው የምታዩ አይደለ እንደዚህም ብቁ ነኝ ብላስላሰበች ነው እናቴ ነው የምትዩ አሁን ላይ ግን ደሙ ያ ነገር ሲፈጠር ምናልባት እንዳንቺ ያንቺ ያሳለፍሽው ነገር ዳር ህይወት አላቅ ነገር ግን ብዙ ጊዜ ምን ሰማው ነገር ደግሞ ከባድ ነገር እንደሆነ ነው ለሴቶች በተለይ ስለዚህ ምን ደም ይስማሽ አንቺ አሁን ያ ነገር እንዳለ ስቲል ስታቂ በጣም ነው ማዝነው አይ ማለት በጣም ነው ማዝነው ዝም ብሎ እናም ሳይሆን ስብር ነው የምለው እናምን ከዛ ለምሳሌ በፊት ማለት የዩኒቨርሲቲም ገብቼ ከዛም በኋላ አስብ የነበረው በቃ ያቆመ እንደ አይነት ነገር የሌለ ይሁን እኔ የመጨረሻው ሰው እኔ ሆንኩ ከኔ በኋላ እንደዛ ሆኖ ማያቀናም ይመስለኝ ነበር ግን እንደዛ አይደለም አሁን ሶሻል ሚዲያ ላይ ሁሉ ይወጣል አንዳንድ ፎቶዎች 13 አመት 11 አመት ተደራምናም ተብሉና ያ በጣም ልቤን ይሰብረዋል ከማዘን ባለፈ ምን ማድረግ ይችላል አላቅም
كن ما هبرس بلاي بتأمل سرعت على البيت مالت يولا جو شو intention يعني not intention نو منهم ليلا عين كفاية على البيت بفزوم يعني كلام أو كمية متى ويم كلات شو ما هبرس ميسات أشو كذا وجه لسوا يعني إن ملك مارجونو ميسات أشو exactly إن نسوم كوبزاوستن هلا فوت بك بعده في دوت ألف وعلكو قل اللي جات شو مسيمرتوت لكن ده هنا السؤال عن شو جاي لو تنديت متى ترى يتولد ولا جوج نسوم بالجنة هاتون لزانة اللفت كذا جن عون عن شجع سمت عدمو أي أقوى وارلم عزنا اللولش نسوجا جن يا عينت عملك حاجة لوت إلا أنا تماركو أوكي سنو لينا تمارة مهم مارونا أنا تماركو لبزونا جر تقلدكو أنا بابكو أوكو سلاوكو يعني ستاتن دهونا جباي نسوجنا يمارو كمهبرة سباتشو مستمع وطو علم الناس يعلو بتمن درب تشانو لذي اندي تملي او قايتشو لذي مسارات هالب بتبزسر الله هونم ترسم وي بدا بدا تمرو من دال تمارو اندو ما هون بتلاي هيد ارنتو يتبابا ساسي هيد بدا بسوال لنو يتبابا لنو هيوات عشتك غاريو نيتالي سلجرسشنو يباسون دزي هون سرافة توبيك سيكمت بكا مدادر او مالت فيوچر عالي تاييه سي السواب كزي والا عدقا تمرا سواتون سبزي تاقبا يلال مالت قطارو لأي يالو عندو يالو تسفاهكو لجهن ما تدربت مكنيات استمرات عالو بلان ما تمار ما تلوود اللي رابطا ما تيد يتشالي سوف ما تون كمسلا تدرات عالو قطارو لأي يالو استساسا ويت مار يلش ويت عقب يلش من قدم يلون بنا قراج عشان تنش كبار مني مشتين. so كأزجاج هونش. so من هالجزي كويس. نهو ناقو مش كذا بولا. أوه طبعاً أنا. نهو من هالجزي كويس. اسكا فاسي كادرس كويو. كادي سامت. كذا. switch. اسكا فاسي كامات. أتو سبات فريم. سبات سمنتور. سبات سمنتور. سمنتور كوا. عشان كذا. لا بقى لسه من تين جوار لفاسي كبار لمن هالكويس. سponsors شيء متى؟ زاسر روح لفاسيك. زين نبدأ شيكسبيرس عندي تنبدأ. والتا. والتا دعمو سلا هي كروس لما يبالو نجارنا يا وو. بس تجربة كم يصير؟ لا بجربة كاميرا editing edit كتشولن edit نارا قالن. سلا ذي هي ناوكو. management سبسوا. ومن هالجزيرة برمت سبسوت. يهونا سنيو سنيو يهون ماكسنيو ماكسنيو بتشي هون يهونا كنطوات سبسوا على من يسرانو ميلور ارس برسنو متقبع مقمت مولو ستاف مولو ستاف تسبسو تسبسو بلوانيش تسبسو يسرسو سبسوا لنا هن هن عوكو مالتنو اندوم بزو جزيني ألقبع من بار سبسوا يمينيش متقبع وانا دزاقا جسوا وانا واسوا سلوانيش سوانيش خوستم متارقو سوانيش كو تنجي خوستم متارقو سوانيش نيكا جرباني أو سوان نيكو مثلاً لكون بس جربوا سوالج كذا سوان يا جزشات سام نادل أز أزجاجنا أقربين نج أزجاجنا أقربين يعني ردات أزجاج أوكي وابتشاشين برزاقة كومشي بك شو ما لكن نيكا جرباني من برس راش ميمسلون بزاقزي من مارك نبر استوديو استشون استوديو انت استا اندالكو في النزار استوريوشن ما كانت اقرامي رسول كذا قرص عاق اندامو قرمي هيدا لو كاميرا ما نتشوغار ناورا لن كذا بقى بوتان مرتع لن كيبيوش قرص عمي هون بتقنا لن كيبيوش عالو قرص عاوشن لالجوش دمو سبونسار منغست عاستر قمنا بحون يارجي عالاق لالجوش يالجوش بروغرام سبونسار هي مدنا ماستاوكيا أيشالم؟ أيشالم. تمام. سلزي إنيا تروادر لهم. ترون. أي تروادر. للبروغرام هو بس للجوج. للجوج شو تروادر لهم؟ ترونه. للبروغرام هو تروادر لهم. لم ترونه للجوج شو تروادر لهم؟ مني سر الله شوال ماستوك ناس. للجوج شو بيبال. هذا للجوج شو ناس هو هذا شو تاشو نينجز اللي بنامن ديلوك. وشاعر للجوج غريب كونه بيمسلين يعني. آه. أي هذا لهم. سما عند زهون وندار لكن ماني بريس لما درج وتم كلال سوون زانا. للجوج كلال ناتو لما شو. بمان ماني يوم برنامج لا عندي هوني تدرجو من دون مسألة هي للجوج برنامج أنا زعاج للجوج مي قدراو. من كسر عشان منم جنزة بيلا. كبجت. أوكي. بجت ما يبقى. Yeah. سلزي.
ደና የቲቪ ፕሮግራም መስራት አትችልም ለዛናት አትችልም በቃ የቲቪ በጣም አየ በጣም የራሱ እንትናሉ ችግር አለ እንደዛ መሆኑ አዎ እና አኛ አሁን በጣም ነበር ምንቸገር ኦልሞስት በችግር ምክንያት ነው የቆመው ፕሮግራሙ ራሱ በአቃተን በቃ የሆነ ሰዓት ላይ የትራንስፖርታችንን መሸፈን አንችልም አዎ መንቀሳቀስ አንችልም ህጉን ለማስቀየር ዋልታ እንግዲህ መንግስት ነው አይደል እንዴ ዋልታ ብቻ ሳይሆን እንዳለ በቃ ከልጆች ፕሮግራም ጋር የሚሰሩ ሰዎች በሙሉ ሲሞክሩ እንደነበር ያን ያቃለው ቀይራ ይቀራ ሁሉ ያላቀም ሴንስ ሰጣል ወንዳልኩ የኢትዮጵያ ልጆች ቴሌቪዥን ላይ ሁሉ አርፎ ነበር የኢትዮጵያ ልጆች ቴሌቪዥን ኦሬዲ ለልጆች አይደል ስፖንሰር ማግኘት አልቻለም ያ ስለማይፈቀድ ማለት ነው ግን አሁን ይተላለፋል አይደል ኢትዮጵያ ልጆች ቲቪ ላይ ማስተዋቂያ ቲቪ ስለሌለኝ አላቀም ግን ይመስለኛል የሚተላለፍ አንዲያየሽ ወይ የተፈቀደ እንደው አላቀም አሁን ምን ሆን ታቀርልሽ በሁለቱም በኩል ስታይ አንድ ልጆቹ ጥሩ ነገር እንዲቀርብላቸው አዘጋጆቹ አቅራቢዎቹ የሆነ ገቢ ያስፈልጋቸዋል አዳታ ያስፈልጋል በሌላ መኩል ደግሞ ልጆች ላይ ማስተዋቂያ ሰሰሪ ደግሞ በጣም ትንሽ ከባድ ነው ተንቃቄ ይፈልጋል ተንቃቄ በጣም ይፈልጋል እና ማኒፕሌት ይደረጋል ዳግም እንዳለው ማለት ነው እና ያንን ባላንስ ማድረግ ማለት ትንሽ ከባድ ሲስተም ይፈልጋል ግን በጣም መከልከል ግን ይፈቀሩና የሆነ ስታንዳርድ የሆነ ስታንዳርድ ሲስተም አዎ ልክ አሁን ቢራ በቲቪ አይ እንደተከለከለው ሳምናም ባይታወቅ አሁን ደስ ይለኛል አሚን ያ እሱም ይቻላል ለም ሌላም ብዙ መታወቅ የለበትም መከልከል የሚችል ነገር ይኖራል ግን የልጆች መጻፋን ቢታወቅ አሁን ጥሩ ነው ዛሬ አዎ እንደዛ ብቻ መፈቀድ ነበረበት እኛ ያቆምነው አሁን እሱን ዝግጅት በዛ ምክንያት ኦኬ እዛ ወደ ዋና ዘጋጅነት ሄድሽ ፕሮግረስ አደረግሽ እዛ ፊልድ ላይ ወይስ አሁን ኢቨንት ኦርጋናይዘር ሆንኩ ወደ ኢቨንት ገባ ሌላ ፊልድ ነው ወይስ ነው ያ ያ ልትሰጭ ነገር የት ነበር ኢቨንት ኦርጋናይዘር ታዲያ በየሆቴሉ ነው በየ ኦርጋናይዜሽን አልነበረም ወይስ ኖ ኢቨንት ኦርጋናይዝ አረጋለሁ ማለት እኮ እኔ ራስሽ እኔ ራሴ ፍቱ ስራው ኢቨንት ኦርጋናይዘር ሆንኩ የራስሽን ኢቨንቶች በስማ እሺ እንዴት ነው ወደዛ ይገባሽ? ከፌስቡክ እንጀምራለን ቢያስ ወይ? ፌስቡክ አለ ኮመንድ ነው ማለት ፌስቡክ ማ በዚህ ሁሉ ውስጥ ጽፋለሁ ሳተፋለሁ ምናምን እኮ ከዛ ምንድነው ደሞ ቀጥሎ የሆነው አሁንም ማቀማቀቸው ሰዎች ኢቨንት ውስጥ ያሉ ልጆች አሉ ኢቨንት ኦርጋናይዝ የሚያደርጉ ምናምን ጓደኞች አሉ ከዛ አንድ የሆነ ኢቨንት ላይ ልጁ ደወለልኝና ይፍቱ እንደዚህ እንደዚህ አይነት ኢቨንት አለኝ እንድታግዥኝ ፈልጋለሁ ምንድነው ማገዘህ እንግዶችን ጥሪልኝ እሺ በቃ አይ ተዛጋው ደግሞ አገኛቸው ወደ ማዘጋጀት እንገባለን ማለት ነው ከዛ አዎ በቃ እሺ አልኩ አገኘሁት የኢቨንቱን ሐሳብ ጉዳዩን ምናምን ነገረኝ እዛ እንተና እንዲኖርልኝ ይፈልጋለሁ እንተና እንዲኖርልኝ ይፈልጋለሁ ምናምን አለኝ አብዛኞቹ የሚነግረኝን ሰዎች ስማቸው ነው ማቀንጂ የት እንደሚውሉ ራሱ አላውቅም ሳሪፍ ስማቸው ማውቅሽ አው እንትን ውስጥ አክቲቭ ስለሆንኩኝ በሲስተም ውስጥ ስማቸውን ወይም እንደሚሰሩ እንደዚህ የት እንደሚያቃለሁኝ እኮ ግን ቢሮአቸው የት ነው ውሏቸው የት ነው እንደዚህ ስልካቸው ምናምን አላውቅም እና በጣም ትንሽ ፍንጭ ብቻ ነው የምፈልገው ለማያዝ ከዛ በኋላ እንተናን ግን እንተናን ማግኘት በጣም ከባድ ነው ትቻልሽ ይችላል ይችላል አገኘዋለሁ እንተና አሁን አዲስ አበባ ዩኒቨርሲቲ አስተማሪ ነው አሉና አገኘዋለሁ ነው ምለው በቃ አዎ ቲ ከዛ የሰዎች ስም ሰጠኝ ማለት ነው ከዛ ዝም ብዬ ደውል አንተም ልደውል ይችላል አንተም ልደውል ይችላል ነው ባይዘ ከዛ በቃ የደወልኩ ጀመር ስራው ነው ጀመር የፕሮፌሰር እንተናን ስልክ ፈልጌ የዶክተር እንተናን ስልክ ነው ምለው ከዛ በኋላ ማለት ነው ከዛ አገኛቸው ኮንታክታቸው ማልነበረሽም ስም ብቻ አለ ምንም ነገር ነው የሌለኝ እኮ ከምን ነው ጀመርሽ አሁን አዲስ አበባ ዩኒቨርሲቲ የሚያስተምር ነው ከተባልሽ አዲስ አበባ ዩኒቨርሲቲ ደውልሽ አዲስ አበባ ዩኒቨርሲቲ የሚያስተምር ማቀው ሰው ይኖር ያን ያሉላ ማወቅሽ እኮ የሚገርመው ነገር አየሽ ምን ኔትወርክሽ በጣም ሰፊ ነው ማለት ለዛ እኮ ነው ሰዎቹ እንትን የሚሉኝ የሚጠሩኝ እነዛ አግዥኝ ምናምን የሚሉኝ አዎ በቃ ግን አሁን ያ ኔትወርክ ራሱ እንዴት ነው አሁን የመጣው በትለኝ እኔ አስቤበት ለዚህ ጉዳይ ስለሚጠቅመኝ እናም ተባብ ያደረ ራሱ ይመጣ እኔ ዝም ብዬ ኑሮዬን ነው የምኖረው ዝም ብሎ ኑሮን የሚኖር የምሬ ነው ማለት ነው እነሱ ናቸው እየመጡ ፊትሽ ሰዎቹ ይመጣሉ ለከ
ሲመጡ ግባት ነው የሚሆነው ትኔ ያ ኮሜዲያን ነሽ ግን አይደል አይደል እንጂ እሺ ኢቨንቱ ከዛ እንዴ በምን አይነት ሁኔታ ተዘጋጀ ምን አይነት ኢቨንት ነበር የሌላ ሰው ኢቨንት ነው ይሄኮ እኔ የኔ ስራ አዎ የጀመርሽው ነው መጋበዝ ነው መጋበዝኩለት በጣም ነበር የተደነቀው ምክንያቱም የማይገኙ ሰዎች አሁን ያንበሳ ማስተዋቂያ ማን ነበር አንበሳ ሚሎን አይ አንበሳ የሚባል አንበሳ ማስተዋቂያ ድርጅት እንጂ የመጀመሪያው የኢትዮጵያ ማስተዋቂያ ድርጅት የሚባለው ውብሸት ወርቃለማ እሳቸውን ሁሉ ከነካባቸው አስመጣው መድረኩ ላይ አዎ ደውዬ ጤና ይስጥልን ምን ብለሽ ሊጠዘጠዝሻቸው ማልተዘጠዝም ነው እኮ ነካው እንትን እንዳያል ደወልኩ ቀጥታ ስደውል እጅ ስልካቸው ላይ ነው ደወልኩት ሰው ሰጠኝ ኦኬ ከዛ ደውዬ እኔ እፍቱ ስራ አባላለሁ እና እንደዚህ አይነት ኢቨንት ነበርን በዚህ በዚህ ቀን እና ዛ ላይ የክብር እንግዳ ሆኖ እንዲገኙልን ፈልጊያለሁ በቃ ሻሉ አረ አስኪ ስኬጁል ሊና ምናምን በዚህ ቀን ደውልኝ በዛ ቀን ደውልሽ ባለቀ ባለው እና የደወልኩለት ሰው ሁሉ እሺ ይላል ማለት እውነትም ግንባርሽ ክፍት ነው እኔ እውነቴን እኮ ነው እንጂ ከዛም ይልባል አባባል አለ ግንባር ክፍት ነው በቃ ግንባር ይባላል በቃ ሰው አይቶ እሺ የሚል የሚሆን የሚቀናልህ ማለት ነው በቃ ይቀናልሃል እኔ አሁን እንደዛ ነኝ እንጂ እንደመጣሁት ይሄ እንደሚገጥመኝ እንደገጠመኝ ነገር ምናምን ቢሆን ተሰነካክዬ የትም ነኝ እኮ ግን ዝም ብሎ ይሰካካልኛል ማለት ነው ዝም ብሎ የሚሰካካለት ሰው ነኝ ምናምን የምር ማለት ነው ዝም ብሎ የሚያደንቁኝ ሰዎች ለምሳሌ አሁን በዚህ ኢቨንት ኦርጋናይዝ ማድረግ ጀመርኩ አይደለ ኢቨንት ኦርጋናይዝ አረጋለሁ የትኛውም ኢቨንት ላይ እገኛለሁ ሰዎች ኢቨንት ሲያዘጋጁ ሄዳለሁ እገኛለሁ ምላግዝህ ላለሁ እንደ ጓደኛ እንደ ወዳጅ ማለት ነው መጻፍ ምርቃት ሄዳለሁ ፊልም ሲመረቀ ሄዳለሁ ቲያትር አያለሁ እንደዚህ እና በጣም ፌመስ ሆንኩ በዚህ ብቻ ማለት እና የሚያገኘኝ ሰው የሚያይኝ ሰው ሁሉ ድሻለሁ እኮ እኔ ሰው ድሽኩ ምናምን ምን ሰርታ የታውቃት ምናምን ብትለው ምንም የለውም የሚነግር ሆነ ግን ሰዎቹ የትም ቦታ ሲያገኙኝ በቃ በጣም እኮ ነው ደስ የምትይኝ በጣም እኮ ነው የምወድሽ ምናምን ነው የምባለው ግን ሁሌም እንዳልኩ ከካሜራ ጀርባ ነኝ ኤቨንት ኦርጋናይዝ መድረክ አልመራም መድረክ ላይ አልወጣም መድረክ ላይ ምንም ነገር አላረግም ሰው ነው መድረኬን ማስመራው እኔ ሳዘጋጅ እንደዚህ ግን በቃ እንዴት ነው ዝም ብሎ የሆኑ ትልልቅ ድርጅቶች አንኳኩቼ ስገባ አቀሻለሁ አይደል የሆነ ቦታ ይሉኛል የትም እንደማያቆኝ እኔ አቃለሁ ይሁን ያን እንደዚህ አይነት ስሜት ተጫለሽ ለሰው አይደል ማለት ነው እንግዲህ ግን ምን አርገሽ ነው ብትለኝ ግን ምንም ማረገው ነገር የለም አንዳንድ ከፈጣሪ የተሰጠ ጸጋ ሊሆን ይችላል ያ እሱን እኮ ነው የምልህ እሱን እኮ ግንባር የሚባለው ተአምሩ የነበረ ማለት ነው እስካሁን ስናወራ የነበረ በቃ እንዲህ ሆነ ማለት ነው አመሰግኛለሽ ታዲያ ይሄ ነገር ስላልሽ አሃ ላላመሰግን በጣም ነው ደስ የሚለኝ አዎ ማለት በጣም ነው የምደነቀው በዚህ በጣም ነው ማመሰግነው እና ደግሞ የምር ክብር ይስማኛል በቃ እንዴ ስለሚሆን ማለት ሰርታ አታገኝም መወደድን ትክክል ካልተሰጠህ ማለት ነው ትክክል እና በቃ እኔ ዝም ብዬ እኔ እላለሁኝ ሰዎች የታውቀውሽ ነው ማለት ነው እንዴ ኑሮዬን ስኖር ነው እኔ ሁሉ ሰዎች ወደ እኔ የመጡት እንጂ እና እኔ ኢቨንቶች ነበርም ታዘጋጁ ያንቺ ኢቨንቶች ከዛ የጓደኛሽ ማዘጋጀት አንዳዘጋጅሽለት then ወድራስሽ ነው አንዳዘጋጀው ከዛ በኋላ የሙዚቃ ኮንሰርት አዘጋጅቻለሁ የባለ ፕሮግራሞች የግጥም ሽቶች የሙዚቃ ኮንሰርት ምን የሚባል ነበር ስኖርድ ካወኩኝ ማቅ ዋይ እኔ እንጃ አሁን ትዝ አይለኝም ረስት እዚህ ይለኛል ግን የትንሣኤ አዘጋጅቻለሁ እነ ታምራት ደስታ ጋር ይገርማል እነሱንም በቀላሉ በቃ አባከን እንደዚህ በቃ እሺ ትባያለሽ አውቀሽ ነው የምታረጊው እምቢ ተባልሽ ነገር አለ እምቢ ሳይሆን በይሄ እንዴት ነው እኔ ስደውልላቸው እኔ በመፈልገው ቀን እነሱ ሌላ ጉዳይ ኖሯቸው ያልሆነልኝ አለ ግን አይ ምናምን ተብያላቅ
እንደውም ሊረዱኝ ነው የሚፈልጉት ሰዎች እንትናንም ማቀዋሉ ኮንታክቱን ምናምን ይሆናል ቀጥታ አው እንትናንም እኮ እንትን ደሞ ብታረጊ እኮ እንደዚህ ሆኖ ይበለጠ ያምርልሻል እኮ እንደዚህ ምናምን ደሞ 5% ምናምን ቀድመ ክፍያ ምናምን አሁን እናዘጋጃለን ኢቨንት ስታዘጋጅ አይደለ ችግር የለውም ተጠቃሚውና ወይ መጨረሻ ላይም ትከፍኛለሽ ሁሉም ሰው እንደዛ ሶ ሰልፍ ኤምፕሎይድ መሆን አላስፈራሽም አይ ቲንክ ዩ ትራንዚሽኑ ላይ ብዙ ከቨር ሳናደርገው ነው ያለፈው ስራ እንዴት መች ነው ያቆምሽውና ላይክ በቃ ፉል ታይም በራስሽ ኤምፕሎይ ሆንሽ በራስሽ 2009 ላይ ኦ ስለዚህ 2009 within 3 years አንድ አራት አምስት ስራዎችን ሰርተሽ ወደ ራስሽ ስራ ገብተሽ አዎ ወደ ኢቨንቱ ማለት ነው ኢቨንቱ ኦርጋናይዝ አረጋለሁ አሁን ኢትስ ጀስት አንቺ ስፖንሰሮች ደግሞ ለተለያዩ ቲቪ እና ሬዲዮዎች አስገባለሁ አሃ እሱ አልቆመም አንዴ ፍሪላንሰር ሆንሽ ማለት ነው በቃ ፍሪላንሰር ሆንኩኝ ካስተመሮች ኖሩኝ አዎ እኔ ድርጅቶች አሁን ያልኩህ እንደዚህ ትልልቆቹ ድርጅቶች እንትና ኤጀንታቸው ነው ሆንኩ ማለት ማስተካከም ሲፈልጉ አዎ ሲፈልጉ ለኔ የሆኑ አዶች ዝም ብሎ ፋና ላይ እንድተላለፍ ፈልገል ነበር ማለት ነው ይደወልልኛል እኔ ያንንም መጥራት ሶስቱን መስራት አዎ ከዛ የራስሽን ኤጀንሲ አድርገሽ ቀጠልሽ ማለት ነው እሱን ከሰርሽ ሌላ ሰዎችን ቀጥረሽ እንደዛ አይነት ማት ሰው ጋር ሰራለሁ አልቀጠርኩም የለኝም የተቀጠረ ሰው ግን የሆነ ስራ ሲኖር በቃ በዙሪያ ያሉ ሰዎችን በሙሉ ደውላለሁ ጠራለሁ ናሁን ማቃቸው ዋልታም ማቃቸው እንደዚህ ሶሻል ሚዲያ ላይ ማቃቸው የሆነ አንዳንድ ሰው አሁን በቃ ስራ ፈልጉልኝ ወይ ምናምን ብሎ ፖስት ያረጋል እና የሆነ ስራ ይኖራል እኔ ጋር ሶ ጽፍላቸዋለሁ በውስጥ ገብቼ እና እኔ ጋር እንደ አይነት ስራ እንስራ ምናምን እላለሁ አሰራለሁ ማለት ነው አን ላንቺ ሌላ ሰው አድጉልሽ የነበረውን ነገር በሆነ መልኩ ለሌላ ሰው ማረግም ችያለሁ ብለሽ ታስበልሽ አይ እኔ የኔ በጣም ውስን ነው የኔ አቅም ለኔ ዓለም ተባብሮልኛል ነው ምለው ግን እኔ በተቻለኝ ደሞ ለሰዎች ስራዎች ማለት ሲስተሞች ሲመጡ በተቻለ በዙሪያ ያለ ሰው በሙሉ እንዲጠቀም ተከ ከኢቨንት ኦርጋናይዚንግ በኋላ ከዛ ወደ መጻፋን እንጣስ አይ ቲንክ ኢቨንቱን አላቋረጥሽም አይደል አሁንም ማለ ኢቨንት አቋረጥሽ ምን ነው አረጀው አንዴ ጥረታው ጣ ታድልሽ በዚህ ጥረታው ተሻም መጻፍሽ ስለዚህ ጀመርሽ መጀመሪያ መጻፍሽ መጻፍ የተጻፈው 2014 ላይ ነው ኦኬ ግን እዛ ውስጥ ያሉ አንድ ሶስት ስቶሪዎች ቀድመው የተጻፈዋል ራሱ አሁን በተለይ 11ኛው ሚለው ላይ በተለይ 11ኛው ሚለው ታሪክ በጣም ቆይቷል ማለት 2014 ምናምን ላይ ነው የተጻፈው በፈረንጆቹ ማለት ነው ሞስቶ 10 አመት አሁን ዘንድሮ ላይ አዎ ያ እንደዛ ይሆነዋል ሁለት ወይ ሶስት ደግሞ እዛ ውስጥ ያሉ ታሪኮች የኮሮና ወቅት ላይ የተጻፈው አንድ ላይ ግን ደመጻፍ ግን ጽፈው ግን እነሱንም ወደዚህ አምጥቼ አንድ ላይ ወጥስ አደርገው ግን 2014 ላይ ነው የተጻፈው የተዘጋጀው ማሳተሚያ ማግኘት ምናምን አልከበደሽ ላይ ባይ ታይም ኦልሬዲ አኮምፕሊሽድ ኢቨንት ኦርጋናይዝ ያኔ ስማ ቀላሉ ነው አይ አንተ እኔ አሳተሚያ አገኘሁ እንጂ መጻፉ ሳይጻፍ ገና ሳይጻፍ አሳታሚ ነበርሽ አዎ ማለት ዋሊያ መጻፍት ደሞ ታቋቸዋለሁ አዎ ቀዳሜ ኤቨንት አለ የንባብ ሪቪዎች ምናምን ይደረጋሉ እና ዛ ደግሞ ይሄዳለሁ አዎ ማለት ይሄ መኖር አቁም ያደለም መሰራው ነው ማለት ይሄ ወደፊት እንትን ስል ጊዜ አግኝቼ ነው እማነበው ጊዜ አግኝቼ ነው እንትን ማይመናን አይደለም በእያንዳንዱ ነገር ውስጥ ይሄን ማረጋውን ሁሉ አረጋለሁ ነው ታማድሽ ለዚህ ቀዳሜ ይሄዳለሁ እነዚህ መጽሐፍ ሪቪው ፕሮግራሞቹ ላይ እዛ ሲሄድ ከነ ሲቲ ጋር ተዋወቅኩ ማለት ነው ዋሊያ መጽሐፍት ከዛ ምንድነው ምሳሪው ነው ኢቨንት ኦርጋናይዝ አረጋለሁ አይ በጣም ጎበዝ ነሽ አሉ ፌስቡክ ላይ ትጽፊያለሽ ይላሉ ምናምን አዎ ጽፋለሁ እስኪ ላኪልኝ አንድ 2000 ኮፒ አድርጌ ዝም ብዬ ቴሌግራም ላይ ምናምን ከዛ በጣም ወደደችው ስታነባቸው እና መጽሐፍ ካለሽ አምጪ እናሳትምልሽ ለምን አልጽፍም አልሽ ከዛ አይ አስብ ነበርኩ ለመጽሐፍ አዎ አሉኝ የተዘጋጁ ስራዎችም ነበሩኝ ምናምን ኦኬ መጽሐፍ ምናምን ያን አመት ደግሞ 2014 አይደለም እና የዛን አመት 30ኛ አመት የኔ የሚይዝበት አመት ነውና የሆነ ዲፋይንድ የሆነች ሴት አለመሆኔ የሚቆጨኝ አመት ማለት በቃ
ሚድላይፍ ክራይሲስ ላይ መጣሽ? አዎ ማለት አም ኖበዲ ማለት ይሄን ሰራለው እንዲያረጋለው እንዲሆነ ግን ማናት ሲባል እንተናነኝ እኮ ምላት ሴት አይደለሁም እና እንደዛ አይነት በጣም ከባድ ሐሳብ ውስጥ ነበርኩ መላጋት ማለት ነውና ራሴን ለለው የነበረው እንደው ምንድነው በቃ አሁን ይሄ አመት ከዚህ በኋላ ጽፋለሁ በጣም ብዙ ስራዎችን እንዳልሰራም ያረጋኝ ጻፊነቴ ነው አሁን ኢቨንት ኦርጋናይዝ አረጌ ለምሬን ኮን ኢቨንት ኦርጋናይዝ አረጌ 100 ሺህ ብር ሳገኝ አራት ወር ስራ አልሰራ ቁጭላለሁ በዛ ጊዜ ግን መጻፍሽን ጽፈልሽ በቃ ቁጭላለሁ ቤት አንባለሁ ጽፋለሁ እተኛለሁ ምናምን ልክ ብሩ ሲያልቅ ይመቻልሽ ደስ ሲል እንዲኖን ከኖር አይቀር አይደለ ልክ ብሩ ሲያልቅ የመጨረሻው ብር እንትን ስትል ከዛ ቡም ይሆን አንድ ሰው ይመጣል ሐሳብ ሐሳብ እንዲላርግ እንዲለስራ እንዲላድርግ ምናምን ቢ እሱን ጽፌ ደግሞ እወጣለሁ ማለት ነው ከዛ ወጥቼ ተሯሩጬ ሰርቼ ወር ሁለት ወር ምናምን የሆነ ስራ ሰራለሁ የሆነ ብር አገኛለሁ ገብቼ እሱን አጠፋለሁ ማለት በቃ እና ይሄ ኢቨንት ኦርጋናይዘር ሆኜ ብር የለኝ ብር ያላት ኢቨንት ኦርጋናይዘር አይደለሁ ምንም ብር በከና የለኝ ያው ጠፋሽ ነው አንድ አግኝተ አትሰሪ ከዛ እንዴት አልቀን ታዲያ ሁላ በጣም ነው የሚደብረኝ ብር ኖሮኝ ስራ መስራት ምን በቃ አምሮ ይውላ ያስብ ምን ይሰራልኛል አለኛ እንደ ብር የብር ጣላት ታቃል ብር በጣም ነው የሚያል አሁን እንደዛ አይደለሽ እንግዲህ ይመስለኛል አሁንም ቢሆን እኔ ብር ሲኖረኝ ከቤት አልወጣም እነት መንገለ ካገኘኝ ብር የለልኝ ስራ ልሰር ይወጣሽ ነው አሰር ያረልም እንደዛ መኖር እሰይ ከፒቺክ ቱ ፒቺክ ከመኖር ኮይተናል አው ሴም ቲንግ ግን እስኪ አሁን ከበድ ያለ ነገር መግዛት ብትፈልግ ምንድነው ከበድ ያለ ከበድ ያለ ስለዚህ ዋጋው ጨምር የሚል ነገር ያምርሽ ቤት መግዛት ብትፈልጊ መኪና ሰምኝ ቀራለ ቤትማ ይወጣ በጣም እኮ ነው ማለት ያኔ በጣም ስሰራ ቃኔ እኮ ዝም ብዬ አንድ ሁለት አመት ምናምን ለልጅ ሁላላታለሁ ከሁለት አመት በኋላ ቤት ይኖረናል እና ሁላታለሁ ብሩ ሲመጣ ረሰዋለሁ ከልብሽ አይደለማ ቤት ይፈልግሽ ቤቱን ዋ የምር ነው የምፈልገው ግን እንዴት ረሳሽ ምን መሰለህ የሚሆነው እኔም ወደው ጥሞና ማረፍ ማንበብ መጻፍ ነው የምወደው እንጂ መባከኑን አይደለም የምወደው ለገለ ለመኖር ዛሬ ማባከናት አው ይሄ ማለት በቃ እንትና ስራ ሰሰራ ለምሳሌ በጣም የሚረብሽ ነገር የስራው ጊዜ ከረዘመብኝ አራት ወር ምናምን ከሆነ ማንበቢያ ጊዜ ሳጣ ምጽፍበት ጊዜ ሳጣ እኔ ኢቨንቶች ላይ ምናምን ሄድበት ጊዜ አጣለሁ ሳጣ በቃ መኖር አቆምኩ ማለት ነው ይላል እነት በቃ መጻፍ ቀረ በቃ ማንበብ ቀረ ይደብርሻል በጣም አይደል ከእንደዛስ በጣም በቃ ሳልጽፍ ሳላ እውነት በጣም ነው የምደብረው በቃ እና እንዴት ነው ማለት እንዲልኖር ነው በስማ ምናምን ላለሁኝ ድብርት ውስጥ ገባለሁ በቃ የጀመርኩት ስራ ሁላ በቃ እንዴት እንደሚያልቅ ብቻ ነው ቀጥሎ ማሰብስ ልክ ሲያልቅ ጊዜ ሳገኝ ማንበቢያ ጊዜ ሳገኝ ያኛውን ጊዜ ጣለዋለሁ መጽሐፍ ሳልገዛ ገበያ ሳልሄድ ምናምን የቆየሁበት ጊዜ በጣም ነው የሚደብረኝ ስለዚህ ይሄና ይሄ ይማታል ማለት ነው የቤት ፍላጎትህና በጣም ክሬዚ ነው እንትን መሆንም በነገራችን ላይ ይሄ ጽሁፍ መጽሐፍ ማንበብ ሱስ ነው ምንም መውጣት አልችልም በቃ መጽሐፍ ካለሽ ማንበብ ብቻ ነው የምችለው በቃ ማንበብ ነው የምወደው ዝም ብሎ አንድ ሰው የአንድ አስር ዓመት በቃ ይፍት ቁጭ በይ ፈስማ አሁን ይሄንን ሲሰሙ ብዙ ሰዎች ወይኔ እንደዛ ባረገኝ ይላሉ እና ፕሮባብሊ የሚጠይቀው እኔ ማንበብ ልጠይቅሽ ምችሎ ጥያቄ ኬታ መጣሽ ነው ይሄን የማንበብ ፍላጎትሽ አሱ ያው ከልጅነት ያልሽኝ ቀደም ሶስተኛ ክፍል ምናምን ስለዚህ አንዳንዱ ሰው በቃ ለማንበብ የተፈጠረ አይደለም ማለት ነው አንዳንዱ ደግሞ ለማንበብ ነው የተፈጠረው ልቦለድ ነው የምትወጂው ለማንበብ ነው ሁሉንም ነው አንበው ታሪክም አነባለው ፖለቲካም አነባለው ይህስ ማንበቡ ነው ልቦለድ ማነባለው ፊልም ስታይልሽ ብዙም አይደለም እኔ ማንበብ ነው እውነት ግን አያለው ፊልም ግን ይሄ ፊልም አሁን ተከታትሎ እኔ ሲጀመር ሰዎች ፊልም ከየት አምጥተው ነው የሚያዩት አላቅ ያው ሌላ ኔትወርክ አለ የፊልም አያዩ አዎ እውነት እና እኔ አሁን ጉግልም አድርጌ አውቃለሁ የት ነው ያዩት
እንደዛ ማታገኝም ፊልም እኮ ስለዚህ እኔ ፊልም አሁን ሰው ሲኒማስ ቢያንስ እንኳን ፊልም ለማየት ሲኒማ አልገባም ሲመረቅ እንደዚህ ተጋብዤ ምናም ገብቼ አቃለሁ እንደ አንድ ሁለት እንዳልምል አንድ ሁለት ፊልም ገብቼ አይቻለሁ እንጂ ቲያትር ነው ማየው ነኝ ቲያትር ትወጃለሽ ቲያትር ግን አሁን መድረክ ላይ ያሉት ያላየሁት 3 ወይ 4 ቢኖር ነው ይሄድኩ አለ እሱም ኢንተርቴን ያደርግሽ ወይ ፊልሙን በስክሪፕት ቢሰጡሽ እንታነን ቢላቸው በጣም እሺ ሰው ምን አይ ስለ መጻፍ ካወራ አሁን እሱ ስላነሳው ነው ሰዎች ያው አያነቡ የማያነቡ ሰዎች አሉ እንደኛ አይነት ሰዎችና ወደ ስሙ አፕ እንዴት ነው የመጣሹ ብዬ ልጠይቅሽ ነበር ኦኬ ስሙ አፕም እንደዚህ ሰጀስት ተደርጌ ነው ኦኬ ስሙ ኦዲዮቡክስ እዛ ላይም ሰው ሲፈልጉ እነሱ ሌላ እንዲ አንድ መታቀኝ ስሰራም ታቀኝ ማርታ ምትባለች ይፍቱ ምትባለች አለችና ታግዛቸዋለች ብዙ ደራሲያንን ስለምታቀም ምክንያቱም ደራሲ ማግኘት ነው ዋናው አይደል ብዙ ደራሲያንን ስለምታቀ እሷን በታገኘዋት አለች እና ደወለልኝ ባለቤቱ ከዛ ስሞዲዮቡክስ ገባሽ ስሞዲዮቡክስ ግን የሙሉ ሰዓት ስራ ያልነበረም የራስሽን መጻፍት ነበር ግን አይደል ቦዲዮቡክ መልክ እንትን አይደለም የደራሲያን ነው እንጂ በቃ የኢትዮጵያ ደራሲያን የዞርክ ማምጣት ነው አው ደራሲያኑ መጻፋቸው እንዲተረክ ነግረህ እንዲህ አይነት ፕላትፎርም አዘጋጅተናል መጻፋቸውን በኦዲዮ እንድናዘጋጅ ፍቃድልን ፍቃደኛ ናቸው ብሎ መጠየቅ ፍቃደኛ ናቸው አዎ አብዛኛው ፈቃደኛ ነው ጉዳዩ እስኪገባው ነው የምትቸገረው ምንድነው ይሄ ነገር እና ምን አይነት ነገር ነው አዎ ይጎዳኛለው የኮፒራይት የገንዘብ ምናምን እንደዚህ አይነት ጉዳይ አለ በቃ እሱም ታስረዳለህ አዎ ከማተሚያ ድርጅቱ ጋርስ የሆነ ኮንፍሊክት አይፈጥርም አይ አብዛኛው በራሱ ነው የሚያሳተም ኦ ለባክሽ ኦኬ ስለዚህ ያንቺን ስዛ ላይ ጨመርሽ የኔ አልወጣም ለምን አንድ አዲስም ስለሆነ ነው ከዛ ደግሞ እንደው ከልብ የሚተርክልን አጣን እንዴ አሁን ቀድም እንደዛ የተተረከልን አንቺ ነሽ መተረክ ያለብሽ እንደውም አዎ ሌላ ሰው እንደውም ያበላሽዋል ሲያስማማት አንተ እርግጠኛ ነኝ ለሌላም ሰው እንደዚያም ብለሽ እንደዚህ ብሎሻል አይደል ይላሉ ስትተርኪ ጥሩ ነሽ ይላሉ ስለዚህ ታዲያ እስኪሉኝ እየጠበኩ ነኝ ሲባትት ሲሉኝ ሄዳል ከስሙ አፕ ራሳችሁ እንዲመጣ ፈልገሽ ነው አይ አይደለም ጥሪውን እያደረግን ነው ስሙ አፕ አይ አይደለም እሺ ሶ ከዛ የመጀመሪያው መጻፍ ታተመ ከዛ ሁለተኛውስ በአመቱ ነው እሱን ያሳተምሽ ያ በአመቱ ነው ጣው ይልህ ሌላው አሁን ቅድም ይሄስ እንደ ክራይስ ውስጥ ገባ ምናምን ከዛ ሌላው ደግሞ አምሮ ውስጥ ቀድሞም ከዛ ማመታት በፊት እኔ አምሮ ውስጥ ያለው እንድነው አላሳተምም መጽሐፍ ግን መጽሐፍ ማሳተም ከጀመርኩኝ በየአመቱ አንድ መጽሐፍ አለብኝ ይሄ ደግሞ ከኔ በፊት ደራሲያን አርገውት የተቻለ ነገር እና ለማየው ገላጋይና ዳምረታ በየአመቱ አንድ መጽሐፍ ከባድ ነው ማቅረብ ይከብዳል ማል ነኝ ካልክ ተሆናለህ ነው ምንም እንትን አይደለም ደስ ይላል ስለዚህ እነሱን አይቼ ነው እና አሌክስን አይቼ ነው እና ሌክስ በየአመቱ በጣም ድንቅ ድንቅ መጽሐፍትን እየጻፉልን ነው እና ይፍቱ ስራ ለምን ደማ ትችል ደስ ይላል ያ ስለዚህ ልክ የመጀመሪያው መጽሐፍ ሲወጣ የሚቀጥለው መጽሐፍ እንደሚወጣ እኔ አቃለሁ ታይቁ ነበር ኢሚዲየትሊ ነው መጽሐፍ የጀመርሽ ወይስ ከነብሩሽ እንደገና ኮሌክት ማድረግ አዲስ መጽሐፍ ነው የጻፍኩት ሁለተኛው ሙሉ በሙሉ አዲስ ሐሳብ ነው የመጀመሪያው ወጣ ምናምን ከዛ እኔ ቀድሜ ሴሌብሪቲ ሆኛለሁ ብያለሁ በዛ በኢቨንቱ በምንም በደንብ ነው የምታወቀ ስለዚህ መጽሐፉ ሲወጣ ምንድነው በዛ ዝም ብሎ ይሄ ማን እንደሆንኩ ሳይውቀኝ የሚወደኝ ሰው እንትን አገኘ ግልብጥ ብሎ የሚወድበት ምክንያት አገኘ የሚወድበትና ደራሲዋን ይፍቱ የሚባል አገኘ ማለት ነው ያኔ ገጣሚዋ ነበረች ያኔማ በቃ ኢቨንት ኦርጋናይዘር ምናምን ነው ግን ገጣሚዋ ምናምን እኮ እንት ነው ፌስቡክ ላይ ያለችው ፌስቡክ ላይ ተጽፋለች ግጥም ጽፋለው ወጎች ጽፋለው ለቦለዶች ጽፋለው አብራት መጣ እንኬልፋ እናመሰግናለን እንቺ እንደዛ ከዛ መጽሐፍ ሲወጣ
ከዛ ላይ ወደ ሚዲያ እንደዚህ መጣሁ ማለት ነው ያ ኢንተርቪው መደረግ ምናምን እንድታየሹ ታዲያ ሰው ያል ምን አይነት ምላሽ እየሰጠሽ ነው ስለመጻፍ መንገድ ላይ አድናቂዎች መንገድ ላይ ተፈጠሩ ዋው ሲሄድ መንገድ ላይ የሚያስቆሙ ሰዎች መጻፍ በመልቀቅሽ ተጨማሪ ያገኘሽ ፍሪደም አለ ላይክ አሁን ምንድነው basic income ይኖር ይችላል ሁሉ ግዜ የሚመጣ በመጻፍ ሴልስ ወይም በእንደዚህ አይነት በ you know like በየአመቱ መጻፍ መጥለቂ ከሆነ የሆነ ሰዓት በኋላ የሆነ ገቢ የመጻፉ ቋሚ ገቢ ይኖር ይችላል መጻፉ ምንድነው የሆነው የመጀመሪያው መጻፍ እንዳልኩ ዋላ ያሰተመልኝ እና እኔ አንድ ጊዜ ነው ብሩን እንኬ ብለው የሰጡኝ ስለዚህ ዋን ታይም ዲል ነበር ስንብር ሰጥሽ እስካሁን ብዙ እየተናገርሽ ነበር ነው አሁን አው አይ ስንት ነው 42000 ብር ምናምን አሪፍ ዝግም ይኛውም ታዲያ ከዛ እሱን ብር ሁለት ወር አልቆየም በላሁት ወይ ሁነት ሶ ከሴልስ ላይ እንትን ይለሽ ምን በተሸጠ ቁጥር ገቢ አይመጣም በየወሩ እሱን ገቢ ቀድመው ሰጡኝ ነው ቀድመው ሰጡሽ ሙሉ ታተመውን በቃ የተገመቱ ይሸጣል ተብሎ አው እሱን ብር ሰጡኝ ኦሬዲ እሱ ብር መስከረም ላይ የለም ሰኔ ላይ መጻፍ ወጥቶ ከዛ ወደ አርክሽሽ ደዛሽው ሌላ መጻፍ አላታ ገና አላሳተም አው ከዛ እኔ በፖፑሌሽን ሚዲያ ሴንተር ስራ መጣልኝ ክፍለ ሀገር ሄደ የሆኑ ስቶሪዎችን ኢንተርቪው አርገህና ምን መጻፍ ኦኬ ኦኬ መስፈርቱ መጻፍ ያሳተመ ሰው ነው ማስተዋቀው ዳይም ልክ እንደሳተምሽ ልክ አሳተሜ ገና በወሩ አጋጣሚዎች አው በወሩ ከዛ እሱን ተሸክፈ ሄድኩ ማለት ሳማሪ ፍንትን አገኘችልኝ ከዛ እሱን ስራ ሰራው ከዛ በሱ ብር ሄዳር ታሳስን ወጣሁበት ማለት ነው አበሉም ቀላል አይደለም ይመስለኛል ከጁ ዳፍ የሆነ ኑሮ ነው ትኖሪው አው እኔ ኑሮዬን ብቻ ነው ምኖረው ትርፍ ብር ኖሮኛ አቀባይ ያሰስታት ነገር እሱ ነው አገባ ማማንበቡ የበክራ ተከፈለልኝ የዛ ትርፍ ቤት የልጄን ከፍላለሁ ከዛ ቤት ውስጥ አስቤዛ ይኖረኛል በቃ ከዛ ምንም አይኖረኝ በቃ ለቀ ሌላ ምን ያረጋል በዚህ ማለት ነው እና ደግሞ አያሳስበኝም አሁን አካባቢ ውስጥ ብር አለ የለም እና ብቻ ይኖረኛል ቤት ውስጥ መራብ መጠማት አልወድም ያልጠበቀ አይነት ወጪ ቢመጣብሽ አሁን ቅንጦት ስብላት ወዲት ይችላልሽ ግን አንዳንድ ደግሞ ህይወታችን ላይ ያልጠበቅናቸው ከነመልሱ ይመጣል እውነት ችግር አብሮ ከነመፍትሄው ነው የሚመጣው እኔ ጋ ያ ለሁሉም ሰው እንደዛ ነው የሚመጣው ግን ይሄ እንዴት ነው ክፍት ሆነ መጠበቃለብ የምር ማለት ነው ስትታመም ካለ መዳኒት የሚመጣ በሽታ የለም ግን ማወቅ አለብ ዶክተሩ ብቻ አይደለም የሚያቀል አንተ ማወቅ አለብ መዳኒትህን ትክክል እኔ በጣም ብዙ ችግሮች እኮ በየመሃሉ መጣዋል እኮ ከነ መፍትሄ ሆኖ የሚመጡልኝ ከነ መፍትሄ ስራ አጣለሁ ስራ አጥቼ የበክራም ከፍለው ምናም ቸገር በዚህ ሁሉ ህይወት ውስጥ እኮ ነው ሁሌ አልጋ ሆኖ ሊንክ ላይ የከፈልኩ አይደለም እኮ ምን ኖሮ ምክንያቱም አልኩ እኮ ብሩን ልም አርጌ ካጠፈው በኋላ ከዛ ቤት ከዛ ልክ ስወጣ የኛ ሀገር ደግሞ ይሄ ሲስተሙን መታቀው ነው ስለዚህ የሆነ ነገር ተበላሽቶ የሆነ ነገር ቆሞ የሆነ ነገር ሆኖ ምናም ነው የሚገጥም ስለዚህ ስራ ይጣፋል አበዳሪ እንኳን ይጣፋል ስራውን ተተው ማለት ነውና ችግር እኮ አለ ግን ሁሌ ግን በዛ ውስጥ ደሞ መፍትሄም አለ አለ አሁን 2012 ነው ኮሮና የገባው ኮቪድ የገባው ወቅት ላይ ለምሳሌ ጥቅምት ላይ ወንድሜ ታመመ ኩላሊቱ ፌል አረገ ሁለቱም ኩላሊቱ ፌል አረገ ከዛ ልክ የሆነውን ነው የምነግርህ ችግሩና መፍትሄው አንድ ላይ የመጣበትን እኔ ኢኒሼቲቭ አፍሪካ አንድ በጣም ትልቅ ፕሮጀክት ከትምህርት ቤቶች ጋር የሚሰራ ፕሮጀክት አርብ ዕለት ተፈራረምኩ እና 20% 25% ብር ተሰጠኝ አርብ ዕለት እኔ ይሄንን ሴሌብሬት በማረግበት ቅጽበት ወንድሜ ሐዋሳ ሁለቱም ኩላሊቶች ፌል አድርገዋል ተብሎ ነው በተመሳሳይ ሰዓት ምናልባት ማለት ነው እኔ እዚህ አዲስ አበባ ላይ በዚህ ውስጥ ነኝ እሱ ሳሌላ እሱ ያንን ሁለቱም ኩላሊቶች መስራት አቆመዋል ወደ አዲስ አበባ ሄደህ ከምን ጀመረ ከዛ እኔ ብዙ ብር ተከፍሎኝ የለም
من الوقت سبع منام شبر نو يعني يتكفل لي بر كلامك فيها مالتنا كذا سنبر عربلت تشيك تقبي بيت جبه كذا كرامي توات ترسشي برون بنك هجي أنت نالكم وده كونت يسكبه منامننا لبس لجزا لا راسي مالتنا منامن بيه لبس لجزا كان ديت قادني يجار تعزن سوق هيدن كان سوق استجاب شيء هو نشوف كلام تلبس نجار يعني سوي الله هتيد ولا تشلي أنا سامي دين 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 دي توالة أنا يا أخي أنا سوهاتن جزء هات برجت جن ويل جزء عسلي هون على ال هذا ولا اللي يندي تندهنا على سان أنيش بكارفو باتها كذا سن عرق كرة مالتنا ولا سن جزاتو كي وده بيتي مطع هيدكو كداميلات بتوات أودلات ورلا طاطا نسجي ودا هوسا هيدكو شاشه مني نبر نسول يجي سنا متا هوسبيتال اسكبوت هي برسو ما ساكملي معناتنا واو بتام كن لا معنات اني تلك اوني تماركوس نغر كانشي هيوت لاي بتام بزو نغر اسالفشال معنات كبزو سو انصار قلال يم يبال عينت هيوت ما اسالفشو ነገር ግን አሁን ላይ እንዳንቺ ህይወትን አቅልሎ ምኖር ሰው የለም እና ይሄ ደግሞ ትልቅ ተሰጥኦ ነው ይመስለኝ ምርቃት ነው ምርቃት ብቻ ነው ግን ማለት ራስሽም ላይ ደግሞ የሰራሽው ነገር አለ በእያምናለሁ እንደዛ ለመሆን አ ማለት የመጀመሪያው በቃ መመረቅ መባረክ ነው ተከን ከዛ እሱን ማወቅ ነው ኦኬ ማወቅ ማለት እናቶቻችን ይመርቁናል አያቶቻችን ይመርቁናልና እንደ ሚደርስ ቀልድ ምናምን ይመስለናል አይደል እኔ አሁን ያ ከመርቃት ነው የሚያኖረኝ ይላል በቃ እንደመንገዱ ይቀናልሽ እኔ ልጅ እንደው በቃ እንደዚህ ምናምን ስትለይ ነው የኖረችው እሷ ልጅ ምንም አድርጌ አይደለም ኮኔ የተደፋው ፋቃንቼ አላቀም ከእናቴ ጋር ስለ ግን ድሁ በቃ ስትመርቀኝ ነው የኖረችው ያም ይሆናል እንደዚህ ከዛ የገጠመኝ ህይወት ደግሞ ከመጥፎ ይልቅ በጥሩ ነው እኔን የነካኝ ያለፈው ያ ማለት ያነቃኝ ነው ይሄ ነው እንጂ እኔ ዝም ብሎ ይሄ መጣሁበት መንገድ ቀርቶ ዝም ብሎ እንደማንኛውም ይሄ ትምህርት ቤት ገብቶ እንደሚማር እየተማርኩናም ቢሆን ለሆን ይችላል የሆነ ፕሮፌሰር ነው ግን የሆነች ደደብ ፕሮፌሰር ነበር ነው የትምህርት ጥጉን ተውሽ ማለት ነው በቃ ቀረ ዋናው ጥግ መድረስ ነው እንጂ ትምርት ምን ይለበት እንደዛ ሆነ ማለት ነው የድርሰት ጥግ ላይ ነው አሁን መድረስም ታስበ አሁንማ በቃ እኔ አሁን የት እንደም እንደዛማ ቢሆን ኑሮ ወድቆ የተገኘ ሀገር ከወጣ አንድ አመት ሆኖ አይደል ኦልሞስት አሎኖም 6 ወር 7 ወር 6 ወር 7 ወር አሁን ላይ ኮኔ ወጣ ክረምት ላይ ናሴ ላይ ኦልሞስት እየደረሰ ነው ከጣ አመት ማለት ነው ግን ያሉት ኢንተርኔት ላይ ያሉት ቪዲዮዎች ግን በደንብ የቆዩ ናቸው ኦንላይን ያሉት ቪዲዮዎች አራት ወር ሶስት ወር ነው የሚያሉት ብቻ ናቸው መጻፎችሽን እት እናገኛቸዋል አሉ ገበያ ላይ ኦኬ ሁለቱም መጻፍት ገበያ ላይ እዚህ ጋር ውፕ ውፕ ብናርገው ሁለት ይተናገራሉ ዛሬ ናቲማን ና ቀጥዮ መጻፍሽ እንዴት ነው ፕሮግረስ ያደረገ ነው በእያመቱ የመልቀቅ ቅድሽ እንዳለ ነው ጽፋለሁ እስከሆነ አመት ድረስ በየአመቱ አሳተማለሁ ከዚህ በኋላ ስማቸውንም እናናገር በተለይ 11 ኛውና ወድቆ የተገኘ ሀገር ቅድም የተነበበልን ወድቆ የተገኘ ሀገር ነው በተለይ አኒ አላወኩም ነበር እንግዲህ ስመጣ ጀበና ሚል እንት ጀበናም ትሏን ስቶሪ መጀመሪያው ስቶሪ ማለት ነው ኢንትሮዋ ማለት አንድ ኛው ላይ አንድ ነገር ታነብልናለሽ የመዝጋ ለአንበበች ለአድማጮቻችን አጥራልች ከፈለክሽ ነው ከፈለክሽ ደስ ነው ይላል አይ እንዳላሰለቻችሁ እናንተ ነው ራስ አረ አኛ እንዴ እኔ እኔ ፐርሰናል ደስ ላልኝ በሶፍት ኮፒ ነው ማለት በስልክሽ ነው ታነቢው ወይስ ሰፋ ያለ ስክሪን አለሽ አይ ለኛ ሳይሆን ሌላ ጊዜ ስታነብ አክቹዋሊ ፊዚካል መጻፎች መጻፍ ያለው ሃርድ ኮፒ ነው ማነበው ኦኬ አማርኛ መጻፍ ታዘወትራለሽ ወይስ ሁሉንም ኢንተርናሽናል ላንጉዌጆች ነው አማርኛ በደንብ አዘወትራለሁ ግን እንግሊዘኛ መጻፍ ነው ማነባለሁ
ግን ያገኘውትም ነበር እሱ አንጥሉ መጻፍ የራሻን መጻፎች ትጃቾን ሄድሮቹ ትርጉም በተለይ በቃ ያላነበብኩት የለም ነው አና ካረኒና ምናምን ተወዳጅ ናቸው አይደል ተወዳጅ ብዙ አሉ እንጂ እኔ አሁን ስታውሳለሁ ብለ ነው ግን በጣም ብዙ በተለይ ነሳህለ ስላሴ ብርሃን ማርያም እዚህ ተርጉማቸው የነበሩ መጻሕፍት ብዙ አንብብ ያለው ትርጉም ከዛ ከትርጉም ወደ ኦሪጂናል በተለይ እንግሊዘኛ ጥሩ ማንበብ የቻሉ ሲሄድ ዋናው ማንበብ ይሻላል ራሻኖቹ ግድሩ በጣም ከባድ ነው እንግሊዘኛው ራሱ አይ እነሱ የድሮቹ አንደኛም ጻፍንም ስለማናገኝ በቃ በተቆም ቋንቋም ሊለት የተለየ ነው ይመስለኝ የድሮቹ ደግሞ ትርጉሞቹም በጣም ቆንጆ ቆንጆዎች አሉ ኦኬ ትርጉም መጻፍ አሁን ላይ ነው ትርጉም እንትን ይሆን መቀለጃ ይሆን እንዴት እንዴት መቀለጃ ማለት መቀለጃ ማለት እንዴት ነው በቃ ለምሳሌ አንድ ሆነ ማተሚያ ቤት አንዳንድ ምዕራፍ እስኪ አንተም አንድ ምዕራፍ አንተም አንድ ምዕራፍ ተርጉሙ ከዛ ተሳፋውና ተበትናለህ ላይላ ለዛ ይሄም አለ ነው ባይዚ በያ ኢንዱስትሪ ውስጥ ያለ ሰው ሚነግርህ ነገሮች አሉ ስለዛ ኢንዱስትሪ እና ይሄ አሁን በቃ ለኔ ትልቅ እንደዛም ይደረጋል የሚያስብል አይነት ነገር ነው ከዛ ማን ነው ደራሲ የሚባለው ተርጓሚ ተርጓሚ የሚባለው እንትኑ ነው አሳታሚ አሳታሚ ሊሆን ነው የወደደውን ያረጋል እንግዲህ አሁን በጣም ነው አይ አስት ግን አሉ አይደል የሆነ መንገድ ላይ የሚያዞሯቸው የምንድን ነው ብዙ መጻፍት አሉ የትሬቨር ነው መጻፍ ምናምን ማን ነው ተረጎማቸው ብለህ ካሰብከው አይ ዶንት ኖ አላየኋቸውም አክቹሊ መጻፎቹን አስቺ ግን በትርጉም በደንብ በጣም ብዙ ቦታ አለ ትሬቨር እንደውም በደንብ የተሰራ ስራ ነው አሁን ጓደኛችን ነው ግርማ ጥላሁን ግርማ ነው የሚባለው በደንብ አስበውበት ብዙ አሉ እንደዛ መጻፍኩኝ የሚደረግ ግን አነቃቂ መጻፍት ዲቪዥናል መጻፍ እነሱ ለመቸብቸብ ነው በቃ የገበያ መጻፍት ናቸው በደንብ ነው የሚሸጡት አነቃቂ መጻፍት ላይ ያለሽ አመለካከት ምንድን ሰው ቢነቃቃ ምን ችግር አለው ብለሽ ታስቢ ይነቃቃ እንጂ እኔ ሰው ቢነቃቃ ምንም ችግር የለውም ግን እንትን ይሄ አንግላቸው ብዙ ጥሩ አይደለም እና ነው ያሉት ያነብብሻቸው አሉ ይኖራሉ ግን ማለት በቃ የተወሰኑ አይቼ አንድ አይነት የኔ ታይፕ አይደለም ማለት አንድ አይነት ስለሆነ ሳይሆን በቃ እንደዛ አይነት መጻፍ የኔ ታይፕ አይደለም ስለዚህ አነቃቂ መጻፍ አላውቅም አክቹሊ አንዳንድ አንባቢዎች ነን ብለው ራሳቸውን እንት የሚሉ ሰው አንቺ ነሽ ኦፍ ኮርስ አንባቢም ነሽ ደራሲም ነሽ ግን ሌሎች ደግሞ አሉ አንባቢዎች ነን ብለው እንት የሚሉና ከድርሰት ውጪ መጻፍ አይመስላቸው ልካደሉ አይደለ ሂስትሪም ብትዩ የታሪክም የፖለቲካም ስለ ቢዝነስም ቢሆን አላል እንደዛ አይነት መጻፍ እንዴት መጻፍ ነው እንዴት አይነት አመለካከት አላችሁ እነሱ ብቻ ሳይሆኑ ሌሎችም አሁን ዶክተሮቹም ወይም አሁን የታሪክ ጻፍት የሆኑ ሰዎች ልቦለድ መጻፍ አይመስላል እንደዛም ደሞ አለ ደሞ ከዛ ደሞ ዶክተሩም ከሆነ ፍልስፋ በፍልስፍና በማስተማር ውስጥ ሆነ ያለውም ሰው ከዛ ውጪ ያለ የሆነ መጻፍ አይመስለው በተለይ እነዚህ አካዳሚሽያን የሆኑ ሰዎች ብዙዎቹ ላይ ሆነ ይችላሉ ግን እንደዚህ ለምሳሌ ልቦለድ መጻፍ ማይመስላቸው ሰዎች አሉ። እኔ ደግሞ ልቦለድ ማያነብሰው አንባቢ ነኝ ማለት አይችልም ባይ ነኝ። አንቺ ሁሉም ባየሽ መሰለ ለምሳለ ታሪክ የታሪክ መጻፍት ስለ አገር ወይም ስለ ግለሰቦች ማለት የባዮግራፊካል ማም ሲሆን ማለት ነው። እነሱ የአንድ በጣም ሰፊ የሆነን ጥላ መልክ ያሳዩሃል። እና በዛ ዘመን በዛ ማህበረሰብ ውስጥ ግለሰቦች እንዴት ይኖሩ ነበር የሚለው ማወቅ ከፈለክ ለምሳሌ በንጉስ ጊዜ በጣም ብዙ የተጻፉ መጻሕፍት አሉ። በዛ ጊዜ የፊውዳል ሲስተም የሚባለው ምን ነበር የሚለው ለማወቅ ፍቅር እስከ መቃብር ካላነበብክ አታውቅም። የግለሰቦቹ ባዮግራፊ ልቦለድ ነው። አዎ ትክክል። በልቦለድ ነው የሚመጣው። ትክክል። ልቦለድ ውስጥ አብሮት ፊሎሶፊ አለ፣ አብሮት ኢኮኖሚ አለ፣ ሂስትሪ አለ። እሱም ግን አንቺ አሁን ከትክክለኛ የኢትዮጵያ ታሪክ ጋር ወይ ከሆነ ዓለም ታሪክ ጋር የሚገናኝ
እንትኖች ከሆኑ አሁን ሙሉ በሙሉ ልቦለድ ይሆኑ ደግሞ ፋንታሲ ይሆኑ መጻፍ ይሆኑ ፋንታሲ ሳይንስ አይደለም እንዴ? ኦኬ ሳይንስ አውሮፕላን የተሰራውኮ ሊዮናርዶ ዳቪንቺ ከሆኑ 500 ምናምን አመታት በፊት ስኬች ያደረገውን አይቶ ነው ሳይንስ አውሮፕላንን የሰራው ከብዙ ዘመን በኋላ እሱ ስዕል ነበር የሰራው ፋንታሲ ነው በዛ ዘመን ኦኬ አው እሺ ፋንታሲ ደግሞ በአሁን እንደዚህ የጌም ኦፍ ትሮንስ አይነት ወይ አው ፊልሞች አሁን በደም እኔ ያላየው ተመስፋፊ አንዳልኩ ፊልም ስለማላይ ነው ግን በጣም ብዙ ፋንታሲ ፊልሞች ፋንታሲ ፊልም ወይም ፋንታሲ የሆኑ ነገሮች ለምንድነው የሚጠቅመው ካልክ አምሮህ በቃ ቢዮንድ ማሰብ አለበት imagination አው ሁሌ በዚህ በግርግዳ መሃል የታጠረ ሐሳብ የታጠረ እምነት ሊኖርህ አያስፈልግም ከዛም ባሻገር ማሰብ አለበት ሰው ቢሆንም ባይሆንም ጉዳዩ አይደል አው ለምሳሌ አሁን ስለ ገነት እናስባለን አይደል አው ገነት እኮ አፍተር ኦል ፋንታሲ ነው አይቶ የመጣልን ሰው የለም እምነት ነው እምነት ነው እኮ ግን እምነትህን ፋንታሳይዝ ነው የምታደርገው በቃ ገነትን ትምብሎ ነው የምትለው ልክ እንደዚህ በቃ አልፈህ ከአምሮህም ወይም ደግሞ የተገድቦ ተለክቶ ከተሰጠንም እውቀት ሰው አልፎ ማሰብ አለበት ያንን ይከፍትልሃል ልቦለድ አዎ ከዛ በኋላ ወደ መሬት እንድትወርድ ትሆናለህ ትመጣለህ እኮ ወደ ሚጨበጠው ወደ ዘው ነገር ፋንታሲው ዝም ብለህ የተንሳፈፍካት ነው ያ ከሆነ በሽታ ማምለጫ ከሆነ ፋንታሲም አክቹሊ አሁን ኢቭን ጌም ኦፍ ትሮንስ ኦር ሎርድ ኦፍ ዘ ሪንግስ መጽሐፎቹ ሲጻፉ they have an actual meaning political meaning allacho kejerbacho ka actual historical negroch lay wesdo just storyun betam extend yaragutna extend yaragutna looks ridiculous gin kejerba betam buzu philosophy allo like and gize once you go start going through them betam tagenyachu alle nezan entunoch na gin ya pointu at the end of the day degme stanabacho nezan mezafoch ከሪያሊቲ ጋር እንዴት አለ እንደሚያደርጉ ማየት ተጀምራል ከመጀመሪያ ላይ ስታነባቸው it just be a fiction መጻፍ ያሻንጉሊት መጻፍ ይመስል እሺ so ትንሽ ነበብልና ይሁንሽ ያን ነገር ምን እንደማነብ ያሰብኩኩ ነው እኮ ምን ምረጡ እንዳለ ለታ እኔ አንኒ ልምረጥ ምን ነው አውቀ እስቲ የቀና ሀንጂ ዲና እዚህ ጋር እዛ ከተው ቻፕተር ነው ይላል ወይስ ከመሃል እንጀምር እንደ ተመቸ አደረገ እሺ ከዚህ እሺ ትንሽ ወደ ላይ ሄድል እሺ context in dinoro. Wow. Yeah. Why could I put on that to the circle? Malt agwagul no mahal yedko. Gum mention kona botaw tru no. Mkiya tinish ya hasaban no beka la mastaralef yifelegno. Ai malt ene wulun mayazaqateñ biye no inji. እሺ በተለይ 11ኛው ሚለው ላይ ነው ያለው በርግጥ ኦኬ አረስቱን ፈልጓከኝ አረስቱ ላይ አልደረስኩም ግን ከመሃል እኔም ከመሃል ላይ ግን እንደው ለእንትን እንዲመች እሺ ላምብ ኖ ፕሊዝ ሲመሽ ደስ ይለኛል ቤታችን ባኬ ጉድጉድ ባባባባባል ትደምቃለች እንደው አርጅ ተሽም ጉድጉዱን አትተይ ይላል ሁለት ልጅ ያሳደኩ ሳቋ ይሰማም አፍ ከፍቶ ማሽካካት የሴቶግ አይደለም ትላለች ይሄንን ስትል ሃሃ ቢስቃለሁ ማሽካካት የሚለው ቃል ያስቀኛል ለምን አንደኛሽ ንግርሽን አትሰቀይም ንግግሩ አይገባኝም አንዳንዴ ምን ማለት ነው ስላት ስታድጊ ገባሽ ይለ ብላ ታልፈዋለች ቶሎ ማደግ ፈልጋለሁ ያለቀጥል ኦሆ ቺ ነገር ብዙ ቻች ሪሊት መናረጋት ነው አይደል ልጅ ሆነን ቆይ ስታድግ ይገባል እንባል እንችላለን ከዛ ትልቅ ሆነን ደሞ ልጅነታችን ደሞ ይናፍቀናል ያ አይ ሚን እንዳይረዝም ለኔ ፐርሰናሊ እንደዛ ነው ሳይክሉ እንደዛ አይደል ኤኒዌይስ በጣም እናመሰግናለን የሚገርም ቆይታ ነው ያደረግነው ያ መጨረሻ ቃል አስቀምጭልን እስኪ አንድ ኮሜንት ላይ የሚጽፍ
ምን ማለት ነው? ምን ማለት ይሁን እንዴ? ምን ማለት? አስረዳት ምን ማለት ነው? ቪዲዮን ስንት ሰዓት ይቀርጻው ዛሬ? ኦልሞስት አንድ ሰዓት ከሁለት ሰዓት ከሁለት ሰዓት ቪዲዮ መጨረሻ አድራስ ያዩት ሰዎች የሆነ ቁልፍ ቃል ይኖራቸዋል ያቺን ኮሜንት ላይ አስቀምጣሉ። እሱን ቃል ምረጪ። አዎ ነው ነው ቀርማቸው ተናገሩ። አይ እንደዚህ ቀርማ ከተነገረም ነው ያልምጣልኝ። ብለሽ ልታስብ ይኖራል። ምንም እንትን የለውም ችግር የለውም። አይ እኛና ኮሜንት ላይ የገቡት ሰው አዎ ስምሽም ሆን ይችላል። ለመጀመሪያ ጊዜ ስም ሊሆን ነው ወይ አቆላምጦት ስምሽ ሊሆና? አዎ ይፍቱ ስራዬ ነው። ይፍቱ ነው ይፍቱዬ ነው ሰው ሲያቆላምጥ ለማቆላመጥ ይመቻል ደግሞ ስምሽ በጣም ይፍቱዬ ለማለት ደስ ይላል። ስለዚህ ይፍቱዬ ይበሉ። ይፍቱዬ ይበሉ ወይ ግሩ እናመሰግናለን። መልካም ቀን ብሩክ ነው አትሮ ሀሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ አስቀምጡልን። እዚህ ድረስ ስለመጣሽ እጅግ እናመሰግናለን። ሆፕፉሊ ደግሞ ቀጣይ መጻፎችን እሺንም ደግሞ በደንብ አንብበን እኩል እንትን እንላለን ካንቺ ጥጋ አንብበን ስለ መጻፎችሽ እንዲቴል እናወራለን ብለን አስባለን። እውነት እውነት መተሽም ጥለሽንም ስላለሽ እናመሰግናለን። ቴንክ ዩ በጣም ዘራ ክብረልኝ። ፒስ አውት ቻው ባይ።